የሚገለገለው ምንድነው? በካቶሊኮቹ ወይም ደግሞ በወንጌላውያን አብያተ ክርስቲያናት ለተወሰኑ ሰዓታት ተፈቅዶ መጋረጃ ጋርደን ምንጣፍ አንጥፈን ሰዓት ተወስኖልን ከዚያ በኋላ እንግዲህ ደግሞ ያንን ደግሞ መጋረጃውንም አውርደን ምንጣፉንም ጠቅልለን ነው የምንሄደው። ገዳም ሲባል እንግዲህ ብዙዎቻችን ላይሆን ይችላል የተወሰኑ ሰዎች የሚያስቡት የሰነፎች መሰብሰቢያ ሉተር ሀገር ላይ ጥሩ የቤተ ክርስቲያን ይዞታ መኖሩ እዛ ላይ የሚሰራው ሊቃውንቱ እየተሰባሰቡ የሚሰሩት ሰፊ ስራ ይሰራል። በጣም ብዙ ቦታ ላይ ቤተ ክርስቲያኗ ተሰርታለች። ቤርሙዳ ደሴት ላይ ሳይቀር አለች። አዎ፣ ይሄ ለህዝቡም ሞራል ይሆናል፣ ለታቀደውም አላማ መሳካት ከፍተኛውን ድርሻ ሊወስድ ይችላል፣ ለሀገርም ታሪክ ነው። ይሄ ለቤተ ክርስቲያን ብቻ አይደለም። እንዳታሰውቁኛለች ምንድነው የሚያደርጉት? ትንሽ ከፍ ያለ ሰው ከመጣ ይወጉትና ደንዝዞ ቁጭ ይላል። ኢትዮጵያ እዚያ ቦታ ላይ እንዲህ አይነት ታሪክ ስላላት እንደ ኢትዮጵያውያን በአጠቃላይ ሙስሊሞች ሳይቀሩ ሊኮሩበት የሚገባ ታሪክ ነው። ተግባራት ደግሞ አንዱ በሀገረ ስብከቱ ስር የሚቋቋም አንድ የአስተዳደር የትምህርትና ማሰልጠኛ የጽሙና እንዲሁም የጥናትና የምርምር ማዕከል ሊሆን የሚችል ገዳም መመስረት ነው። እንግዲህ ይህንን በተመለከተ በዝርዝር አሁን የምናየው ስለሚሆን ብዙ ወደዚያ አልገባም። ነገር ግን ይህ ማዕከል መመስረቱ በውጭ ላለችው ቤተክርስቲያን በተለይ ከአብነት ትምህርት ቤት ጀምሮ ከተቻለም እስከ መንፈሳዊ ኮሌጅነት ሊያድግ የሚችል ተቋም መመስረት የሚቻልበት በዚያም ሀገር ደግሞ የተወለዱ ሕፃናት እንዲሁም ወጣቶች በመጀመሪያ ሃይማኖታቸውን እንዲያውቁ ሀገራቸውን እንዲወዱ ማድረግ የሚቻልበት ከነሱም አልፈው ደግሞ በሀገሩ ቋንቋ ሌሎችን እንግዲህ አውሮፓ እንደምታውቁት ህዝቡ ከሃይማኖት ያራቀበት ስለሆነ ሌሎችን የሚያቀርቡበት መንገድ ይመቻችበታል ብለን እናስባለን። ሌላው ደግሞ እንግዲህ ከሀገር የራቁ ብዙ ምክር የሚያስፈልጋቸው ጸበል የሚፈልጉ ሱባኤ መግባት የሚፈልጉ ብዙ ሰዎች አሉ ስለሆነ ለእነርሱም እንደው ተስፋ ይሆናል ብለን እናስባለን። ሌላው እንግዲህ ጀርመን ደግሞ እንደምታውቁት ብዙ ጥናት የኢትዮጵያ እና በተለይም ደግሞ የቤተክርስቲያኑን የሆኑ ልዩ ልዩ መጻሕፍትን የሚጠናበት ቦታ ስለሆነ ያንንም በተቻለ መልኩ ልንሸፍን እንችላለን ብለን ያሰብንበት ማዕከል ነው እና ከዚህ አንጻር አስፈላጊነቱ መቼም እንደው ጥያቄ ውስጥ የሚገባ አይደለም ማለት ነው። እንግዲህ ይሄ ሀገረ ስብከት በውጭ ያሉ አህጉረ ስብከት እንደው ከሌሎቹ አጥቢያ አህታ ቤተክርስቲያናት አንጻር ስናየው ወይም ስናያቸው የእኛዎቹ እጅግ በጣም ደክመው ነው የሚታዩት። እንደውም ብዙዎቻችሁ ያው ውጭ ሄዳችሁ ስላያችሁት አጥቢያዎቹ ይሻላሉ። ሀገረ ስብከቱ ከአንድ አጥቢያ በታች ነው በየትኛውም መስኩ ቢታይ እንኳን ማለት ነው።
ራስ መንበረ ጵጵስና እንኳን የሌላቸው ሀገሩ የኛን ጨምሮ ማለት ነው። መንበረ ጵጵስና እንኳን የለን ካንዳ አጥቢያ በሚሰጥ ቦታ ነው። እንግዲህ ለጊዜው እኛም እዚያም ስለነበር ይሄን አድርጉልን ብለን እንደበልመና ማለት ነው። እና ያን ያህል ዝቅ ያለ ነው ማለት ነው። እና ይሄንን ቦታውን የተበቀ ደረጃውን የተበቀ ሀገረ ስከት ማድረግ ያስፈልጋል በሚል ነው። እና የሌሎች ዋህታ ቤተክርስቲያናትን ልምድ ስናይ ከማይከል ጋራ በጣም የተበቀ ግንኙነት አላቸው። በመጀመሪያ በበጀት ተደራጅተው በሰው ኃይል ተደግፈው የተመሰረቱ ስለሆነ ተጠናክረው ዛሬ ከዚያ ወደ እናት ቤተክርስቲያን ብዙ ነገር በገንዘብም በሌላው ነገር የሚደግፉበትን ሁኔታ እናያለን። በጀርመን ያሉትን እንኳን ሁለት አጣ ቤተክርስቲያናት ብናይ የኮፕቲክንና የግብፅን ኦርቶዶክስና የሶርያን በጀርመን ደረጃ ሁለት ገዳማት አሏቸው። በብዙ ከተሞች አጥቢያ ቤተክርስቲያናት አሏቸው። እነዚያ አጥቢያ ቤተክርስቲያናት የራሳቸው የሆኑ ህንፃ ቤተክርስቲያናት አሏቸው። እኛ እንደ ጀርመን እንዳብነት ብንጠቅስ እንኳን ከሀያ በላይ አጥቢያ ቤተክርስቲያናት አሉን። ከነዚያ ውስጥ ግን አምስት ናቸው የራሳቸው ህንፃ ቤተክርስቲያን ያላቸው። እንግዲህ እንደምታውቁት ያው እንግዲህ ወደ 75% የለውም ማለት ነው። የሚገለገለው ምንድን ነው? በካቶሊኮቹ ወይም ደግሞ በወንጌላውያን አብያተ ክርስቲያናት ለተወሰኑ ሰዓታት ተፈቅዶ መጋረጃ ጋርደን ምንጣፍ አንጥፈን ሰዓት ተወስኖልን ከዚያ በኋላ እንግዲህ ደግሞ ያንን ደግሞ መጋረጃውንም አውርደን ምንጣፉንም ጠቅልለን ነው የምንሄደው። እንግዲህ ብፁዕ አባታችን በደንብ ያውቁታል። ብፁዕ አቡነ ናትናኤል እዚያ ስለነበሩ በእርግጥ ያው የእሳቸው እንደዚህ በዚህ ውስጥ ባይሄዱም ግን ሁሉንም ያውቁታል። ብፁዕ አባታችንም እንዲሁ እንግዳ አይደሉም። በእርግጥ አሜሪካ ከአውሮፓ የተሻለ ስለሆነ ይሄ ነገር ምንም ትንሽ ግራ ሊገባቸው ይችላል። እና እንዲህ አይነት ነገር ነው እየተደረገ ያለው። እና የእኛ ጠንካሮች መሆን ስንችል ግን በራሳችን ራሳችን ያደከምን እና ያ ነገር መለወጥ አለበት በሚል እንግዲህ ተነስተናል። ያንን ነገር እንግዲህ ለማድረግ አንድ ራሱን የቻለ አብይ ኮሚቴ ተቋቁሟል። ይሄ አብይ ኮሚቴው እኔም በበላይነት የምቆጣጠረው የሀገረ ስብከቱም ስራ አስኪያጅ ያሉበት፣ በተለይ ደግሞ በጀርመን ሀገር ረጅም ዓመታት የኖሩት ክቡር ልዑል ዶክተር ራስ አስፋውሰን አስራተ ካሳ የሚመሩት የሚያስተባብሩት አብይ ኮሚቴ ተቋቁሟል። እንግዲህ ያሰብነው በጣም ሰፊ ስራ ስለሆነ ያን ሰፊ ስራ ደግሞ በጀርመን ባሉ ምዕመናን ወይም በሀገረ ስብከቱ ስር ባሉ ምዕመናን ብቻ ማከናወን ስለምንቸገር፣ በተለይ ደግሞ መጀመሪያ እስከሚቋቋም ድረስ ከተቋቋመ በኋላ በጣም በእውነት ቅድም እንዳልኩት ከዚህ አልፎ ወደዚህ የሚደግፍበትን መንገድ አለ ብለን ነው የምናምነው። እና ያ ዓለም አቀፍ የሆነ እንቅስቃሴ ያስፈልጋል ብለን ዓለም አቀፍ ጉባኤም እንደዚሁ አድርገን ነበረ። በተለይ ደግሞ በየቦታዎቹ ቅርንጫፎችን ማቋቋም አለብን ብለን በአሜሪካም በካናዳም እንዲሁም በአፍሪካም ደግሞ በኢትዮጵያም ደግሞ እንደዚሁ ማቋቋም አለብን ብለን በአንዳንዶቹ አቋቁመናል። ዛሬ እንግዲህ በዚህ የተሰበሰብነው አንደኛ ይህንን ማዕከል አስፈላጊነት በተመለከተ ከእናንተ ከአባቶቻችን ከልጆቻችን ጋራ ለመመካከር የእናንተን ሀሳብ ለመስማት እንደዚህ ብታደርጉ እንደዚህ ብናደርግ፣ ምክንያቱም የሁላችንም ስለሆነ እንደ ሀገረ ስብከቱ ባለቤትነት ያዘው እንጂ ስራው የሁላችንም ስለሆነ ከእናንተ ምክር ለመቀበል ለመስማት፣ ሌላው ደግሞ በዚህ አካባቢ በተለይ በሀገራችን ሊያስተባብሩ የሚችሉ ሰዎችን መርጠን ለመለያየት ነው እንግዲህ የጠራናችሁ። ብዙ አረዘምኩ መሰለኝ፣ ይቅርታ። እንግዲህ ከዚህ ቀጥሎ የሀገረ ስብከታችን ዋና ጸሐፊ ዶክተር መርሻ የማዕከሉን ሁኔታ በተመለከተ ምን ለምንና እንዴት የሚለውን በአጭሩ ያብራልልንና ሰፊውን ጊዜ ለእናንተው የውይይት ጊዜ ነው የምንሰጥ። ብዙ አንይዛችሁም እንግዲህ ያለን ይሄ ነው። ስለመጣችሁ በድጋሚ አመሰግናለሁ። እግዚአብሔር ይባርክልን። እንግዲህ በእውነት አንድ ወንድሜን ስጋብዘው ብፁዕ አባታችን ደብዳቤ ስልክለት ጀርመን ስለሚደረግ ስለሚመሰረት ገዳም ነው ወይ ኢትዮጵያውያንን ሰብስባችሁ የምታናግሩት ብሎ እንደ ስላቅ ዛሬም አልመጣም። ለምንድን ነው ይህንን ያደረግነው? ብፁዕ አባታችንም አብራርተዋል። በእውነት የአንድ ሀገረ ስብከት ብቻ ስላልሆነ አንደኛ፣ ሁለተኛ ደግሞ ቤተ ክርስቲያናችን ትልቅ ቤተ ክርስቲያን ናት። ጠቅላይ ቤተ ክህነቱ ይህንን ፕሮጀክት ተቀብሎ በውጭ ያሉትንም በሀገር ውስጥ ያሉትንም አህጉረ ስብከት ካስተባበረ በቀላሉ አንድ ገዳም አይደለም ብዙ ገዳማት በውጭ ዓለም ልንመሰረት እንችላለን በሚል ነው።
የግብፃውያኑ ልምድ ይህንን ይነግረናል። የግብፃ ቅድም ጽ አባታችን ውጫው ዓለም በጣም በተጠናከረ ሁኔታ ግብፅ ቤተክርስቲያን እኛ የምንቀድስበት አጥቢያ የሌለን ቤተክርስቲያን ሆነን፣ እነሱ ግን እያንዳንዱ አጥቢያ የየራሱ ህንፃ ቤተክርስቲያን ኖሮት በተጨማሪ ደግሞ ገዳማት፣ በርከት ያሉ ገዳማት በአውሮፓ በአሜሪካም አሏቸው። ስለዚህ ይሄ የሆነው ቤተ ክህነታቸው ወደ ውጪ ስትራቴጂ አውጥቶ ስለረዳ ነው። ምክንያቱም አገር ቤት ያለው ሁኔታ አናላይዝ ካደረጉ በኋላ ካገናዘቡ በኋላ በውጭ ያለው የቤተ ክርስቲያኗ መዋቅር ቢጠናከር ለአገር ቤቱ ጠንካራ ይሆናል፣ አለኝታ ይሆናል በሚል ነው። ስለዚህ ያንን በማድረጋቸው ዛሬ የግብፅ ቤተ ክርስቲያን እሳት መሀልም ሆና ቢሆን ተከብራ ታፍራ ነው የምትኖረው። ስለዚህ የእኛም አባቶች ይህንን ነገር ተገንዝባችሁ በሲኖዶሱም ቅዱስ ሲኖዶሱም ተወያይታችሁ በጠቅላይ ቤተ ክህነትም ስትራቴጂ ወጥቶ ይሄ ፕሮጀክት በጣም ኢምፖርታንት ፕሮጀክት ነው በእውነት እና እሱን እንድታደርጉ ነው። የአስተዳደር የትምህርት የጽሞና ማዕከል ነው ያለው። ብዙ ጊዜ የምንናገረው ገዳም ብለን ነው። ነገር ግን እነኚህን በዋናነት አራት ሶስት ጉዳዮች ይሰራል ብለን ነው ወደ ውስጥ እናየዋለን። ለምንድን ነው ይሄ ፕሮጀክት የመጣው? ምንድን ነው ለመስራት ያሰብነው? እንዴት ነው ለመስራት ያሰብነው የሚለውን ባጭር ባጭሩ ያለው። ስለዚህ ይሄ የኛ ሀሳብ የኛ ፕሮጀክት ከዚያ የሚከተል ነው እንጂ አዲስ አይደለም። ዜር ስትል በአውሮፓ ምን ቤተክርስቲያናችን ምን ገጽታ አላት? ይህንን እንደው ለውይይታችንም ሀሳብ ስትሰጡ እንድትገነዘቡ አጭር መረጃ ሰጣችኋለሁ። ቤተክርስቲያን በአውሮፓ እግሯን የሰደደችው ኢትዮጵያ በ13ኛው መቶ ክፍለ ዘመን ነው። በዛ ጊዜ ለነበሩ ክርስቲያኖች እገዛ ታደርግ ነበር ኢትዮጵያ። ስለዚህ ስፔን ላለው ንጉሥ እርዳታ አድርገናል። ከዛ በኋላ በ15ኛው መቶ ክፍለ ዘመን ደግሞ የመጀመሪያውን ገዳም በአውሮፓ ያውም በካቶሊክ ምርት በቫቲካን መስርተናል። ይሄ ቅዱስ እስጢፋኖስ ገዳም የሚባለው ማለት ነው። ዛሬ በተወሰነ ደረጃ በጠቅላይ ቤተ ክህነቱም ቸልታ ወደ ካቶሊክ ቤተ ክርስቲያን ታጥፏል፣ ሄዷል። ግን ቫቲካን ውስጥ የመጀመሪያ ቤተ ክርስቲያን ጥንታዊት ቤተ ክርስቲያን ገዳም ያላት የኛ ቤተ ክርስቲያን ናት። ከዛ ጊዜ ጀምሮ በ20ኛው መቶ ክፍለ ዘመን ጃንሆይ ጋር ተከትሎ በ1928 ለንደን ላይ በኋላ በ64 ኦፊሻሊ ተመስርተዋል። በጀርመን ደግሞ የመጀመሪያው በ75 ዓመተ ምህረት ተመስርተዋል። በጣሊያንም እንደዚሁ 85 ዓመተ ምህረት ተመስርተዋል። ስለዚህ ቤተክርስቲያናችን በአውሮፓ እንግዳ አይደለችም። ከጥንት ጀምሮ የነበራት እንቅስቃሴ አለ። ዛሬም ሰፋ ያለ እንቅስቃሴ ታደርጋለች። አራት አህጉረ ስብከት አሉ በአውሮፓ፣ እንግሊዝና አካባቢው ሀገረ ስብከት ለንደን መንበረ ጵጵስናው አድርጎ አለ። 15 አብያተ ክርስቲያናት እንዳሉ እዛ መረጃዎች አሉ። ጣሊያንና አካባቢው ሀገረ ስብከት ደግሞ ሮም ነው መንበረ ጵጵስናው፣ 24 አብያተ ክርስቲያናት አሉ። ስዊድንና አካባቢው ስቶክሆልም ነው መንበረ ጵጵስናው፣ 20 አብያተ ክርስቲያናት አሉን። ጀርመንና አካባቢው ደግሞ 40 አብያተ ክርስቲያናት አሉን። ይሄ እንግዲህ የአስተዳደር የጽሞና የትምህርት ማዕከል እናቋቁማለን ሲባል አላማዎች አሉት። ቅድም ብፁዕ አባታችን አብራርተውታል። ሰፋ ያለ ማብራሪያ የሚፈልጋል እና ባጭሩ ግን እኛ አምስት ዋና ዋና አላማዎች ተይዞ ነው ፕሮጀክቱ የተቀረጸው። የመጀመሪያው የቤተ ክርስቲያንን አስተዳደር በአካባቢው ማጠናከር ነው። በነገራችን ላይ ጀርመንና አካባቢው ሀገረ ስብከት ሲባል ጀርመን፣ ሆላንድ፣ ስዊዘርላንድ እና ኦስትሪያን አራቱን ሀገራት የያዘ ሀገረ ስብከት ነው። ስለዚህ አስተዳደሩ የተጠናከረ በእውነት አውሮፓን በማዕከላዊነት መምራት ይቻላል። ሁሉንም አውሮፓ ጀርመንም ሀገረ ስብከትን ብቻ አይደለም። ስለዚህ ይሄ ማዕከል ከተቋቋመ አስተዳደሯ ይጠናከራል ማለት ነው። ድምጿ ይሰማል፣ ስትሬንግዝ እናገኛለን ማለት ነው። ሁለተኛው በአካባቢ የሚኖሩ ኦርቶዶክሳውያንን በተለይ ህጻናትን፣ ወጣቶችን፣ ጎልማሶችን፣ አረጋውያንን ለማገልገል ነው። በእውነት ጀርመን ብዙ እዚህ ያላችሁ አባቶችና ወንድሞች ሊቃውንት ሁሉ የውጭ ልምድ አላችሁ። ውጭ ሀገር ያለው ምዕመን በብዙ መንገድ ስትረስ አለበት፣ ጫና አለበት። ስለዚህ ብዙ ጊዜ ይባላል ተው እንዳታስወጉኝ ያለች እህት አለች ሃምቡርግ።
በተወሰነ ደረጃ የጭንቅላት እንደው ያምሮ ህመማላት እና ራስዋን ኮንሸስ ቶን እንዳታሰውኩኛለች ምንድነው የሚያደርጉት ትንሽ ካፌ ያለ ሰው ከመጣ ይወጉትና ደንዝዞ ቁጭ ይላል። ብዙ መመናን ብዙ የቤተ ክርስቲያን ልጆች በዚህ መንገድ ማነታቸውን እንደው ህይወታቸውን ሁሉ አጎሳቅለው ነው። ስለዚህ ይሄን ሁሉ ይሰራል ማለት ነው። ሶስተኛው ቤተ ክርስቲያኗን በልዩ ልዩ መንገድ ለማስተዋወቅ ነው። እናስተዋውቃለን ቤተ ክርስቲያናችን ያላትን ሀብት ያህል እኔ በአሜሪካም አይቻለሁኝ በአውሮፓም ያየሁንም አልታወቀችም በእውነት አልታወቀችም ያላትን ሀብት ያህል እንደው በዚህ በአብያተ ክርስቲያናቱ በቴዎሎጂያኑ በህዝቡ ከነሱ ይልቅ ትንሽ አካዳሚክ ላይ ያሉ ሰዎች ያቋታል። እኔ የምሰራበት እኔ የማማርበት እና ምርምር ማድረግበት ተቋም የኢትዮጵያና የአፍሪካ ትምህርት ክፍል ይባላል። የኢትዮጵያ ኢትዮፒስቲክ ኦንድ አፍሪካንስቲክ ነው የሚባለው። እና አፍሪካንስቲክ አሁን ኢትዮጵያ ለምን ተለየች? አፍሪካውያን ነን እኛ። አፍሪካን ስታዲስ ተብሎ ኢትዮጵያ እንደ አንድ ዩኒት ሊቋቋም ይችላል፣ ግን በስሙ ኦፊሻሊ ዲፓርትመንት ብሎ አይተከልም። እንደኛ ሀገር መንግስት የሚያውቀው ዲፓርትመንት የኢትዮጵያና የአፍሪካ ጥናት ማዕከል ነው የሚባለው። ኢትዮጵያ ለምን ብቻዋን ወጣች? በቤተ ክርስቲያን የተነሳ ለሚያውት ገዳም ካለን ግን ዓለም አቀፍ መስቀል አውሮፓ ጀርመን ላይ ማክበር ይቻላል ማለት። ስለዚህ ሶስተኛው ማስተዋወቅ ነው። አራተኛው አካባቢውን በትምህርት ሃይማኖት መዋጀት ነው። ይሄ የቤተ ክርስቲያኗ ተልእኮ ነው፣ ሰማያዊ ተልእኮ ነው ይላሉ አንድ አባት። we are the hope of christianity in europe ይላሉ የግብጽ ጳጳስ። አውሮፓን ታውቁታላችሁ፣ ብዙዎቻችሁ ክርስትና የደረቀበት ሀገር ነው። እንደዚህ አይነት መንፈሳዊ ዝም ብለው አይተው እንኳን የሚማሩት ብዙ ነገር ይያለ እኛ ማስተማር ያክተን በቦታ ትረት የተነሳ ብዙ እናንሰራም። ስለዚህ ስብከተ ወንጌልን የቤተ ክርስቲያኗን ትምህርት በዛ አካባቢ ለማሰራጨት ለማስፋፋት ህዝቡን ለመታደግ ይሄ ማዕከል ያስፈልጋል። ለእናት ቤተ ክርስቲያን ተስፋ ለመሆን ነው። በታሪክ ተማሪ ስለሆንኩኝ አዚህ ኢትዮጵያ የሆነ ችግር ሲመጣ የኢየሩሳሌም ገዳማት ናቸው ለብዙ ለነገስታቱም ለቤተ ክህነት ሊቃውንቱም ተስፋቸው የሚጸልዩልን አሉ። እዚህ ሰይፍ ሲመዘዝ እዚያ አሉ እንላለን እያሉ ነው የኖሩት። ስለዚህ በጀርመን እንዲህ አይነት ተቋም መመስረቱ ለቤተ ክርስቲያን ትልቅ ተስፋ ነው። ምናልባት እዚህ የምናየው ፕሮብለም የምናየው ችግር ወደዛ አልፈ እንዳናስብ እያደረገ ሊሆን ይችላል፣ ግን ትልቅ ተስፋ ነው የሚሆነው። ለምን ጀርመንን መረጥን? አራት ሀገራት አሉ። ኦስትሪያ አለ፣ ስዊዘርላንድ አለ፣ ሆላንድ አለ፣ ጀርመን አለ። ግን ጀርመንን ለምን መረጥ ነው? አንደኛ የአውሮፓ ማዕከል ስለሆነ ነው። እምብርት ነው የአውሮፓ። ወደ ሰሜን ወደ ደቡብ ብትሄዱ ስለቁ ጀርመን ማዕከላዊ ነው። ሁለተኛው በርካታ ምዕመናን ይኖራሉ። በንጽጽር ከሁሉም የአውሮፓ ሀገራት ጀርመን ብዙ ምዕመናን የቤተ ክርስቲያን ልጆች አሉ። ሶስተኛው በቤተ ክርስቲያን ታሪክ ቁልፍ ቦታ ስላለው ነው። እንደምታውቁት ዛሬ እዚህ የሚያምሰን የአምልኮ ቦታችን የሚነጥቀን አስተምህሮ ፍልስፍናው ጦር ሁሉ የሚሳለው ከዛ ነው። ስለዚህ እዛው ላይ ነገሩን ይዘን መስራት ከቻል በእውነቱ ትልቅ ስራ ነው የሚል ግምት አለን። ግምትን ብቻ ሳይሆን በትክክል ይኖረናል። ስለዚህ የሉተር ሀገር ነው ማለት ነው። ሉተር ሀገር ላይ ጥሩ የቤተ ክርስቲያን ይዞታ መኖሩ እዛ ላይ የሚሰራው ሊቃውንቱ እየተሰባሰቡ የሚሰሩት ሰፊ ስራ ይሰራል። ሌላው የጥንት የስብከት ሀገራችን ስለነበረ ነው። ጀርመን ዛሬ መጥተው የሚሰብኩን እኛ ገና የእነሱ አስተምህሮ ሲመሰረት ሲጀመር ሄደን ተከራክረናል። በሚቀጥለው ስላይድ እናየዋለን። ወደኋላ ስለቀረን ነው። ወደኋላ ቅድም ብፁዕ አባታችን ብለዋል። በብፁዕ አባት እንዲህ ሲባል በእውነቱ ውስጤን ያምሰኛል። እኔ ሌሎቹ እንደዚህ ያላቸው እኛ ግን የለንም። ለምን የለንም? በእውነት የቤተ ክርስቲያን ልጆች ዛሬ በየዘርፉ የምናገለግል ሊቆጨን ይገባል። ወደኋላ ቀርታለች ቤተ ክርስቲያን። በአውሮፓ በአሜሪካ በተወሰነ ደረጃ አሉ ቦታዎች፣ ግን የቁጥሩን ያህል አይደለም። የጥንት ስብከት ሀገራችን ያልነው ሉተር እንግዲህ በርካታ ሊቃውንት የኢትዮጵያ ጥናት አሁን ኢትዮጵያን ስታዲስ የሚባል አለ። የኢትዮጵያ ጥናት እንደ አንድ ዲሲፕሊን ፊዚክስ እንደሚባል የመሰረት ነው። እኛው ነን ኢትዮጵያውያን ነን ሄደን የመሰረት ነው። በተለይ ለዚህ
ሮም ላይ የተመሰረተው ገዳም ትልቅ ሚና ነበረው። ቅዱስ እስጢፋኖስ ገዳም ሲመሰረት ኢትዮጵያ ሊቃውንት ቀኔውን መጻሕፍቱን ዜማውን ሰነቁ ያደላደሉ ሊቃውንት ነበሩ። ደሞ ፈረንጅ ታቁታላችሁ ዕቀት ይፈልጋል ጠጋ ይያለ ብዙ ተምሮ ነው መጻሕፍት የኛ ግዝ መጻሕፍት የታተሙት። ፋይናሊ መጨረሻ ላይ ደግሞ ኢትዮጵያ ጥናት በአውሮፓ ኢትዮጵያ ትጠና ምትጠና ሀገር ናት ተብሎ የተመሰረተው በእኛው ሊቃውንት ነው። እና አባ ቶማስ የሚባሉ እና አባ ጸጋ ዘአብ እና አባ ተስፋ ጽዮን አባ ጎርጎሪዎስ አባ ሚካኤል እነኚህ ሁሉ እዛ ያስተማሩ ቤተክርስቲያንን ያሰሙ ያሳዩ ሊቃውንት ናቸው። በተለይ አባ ሚካኤል ዲያቆንም ነው ይሉታል። ግን ሉተር ገና የኑፋቄ ዘሩን ሲሰራ ከሮም ተነስቶ ጀርመን ሄዶ ተከራክሮታል። ምን አይነት አስተምሮ ነው ብሎ ይሄ እዚህ የምታዩት መጽሐፍ የሱ ዲያሪ የለት ውሎ የመዘገበበት ዲያሪ ነው። እና አባ ሚካኤልን በጣም ያደንቀዋል። ትክክለኛ ክርስትና አስተምሮ ያለው መነኩሴ በምንም ነገር አልተለያየንም ይለዋል። በምንም ነገር ካልተለያዩ ለምን ሉተር በዛ መንገድ እንደሄደ አናውቅም። ስለዚህ ኢትዮጵያውያን ብዙ ስራ የሰራንበት ቦታ ስለሆነ አሁንም ለመስራት ነው። ሌላው ቀደም ብዙ አባታችን ሲናገሩ በጣም የሚያሳፍር ፊገር ነው ይሄ። መንበረ ጵጵስና ጀርመን፣ ኔዘርላንድ፣ ስዊዘርላንድ፣ ኦስትሪያ የሶስቱን አብያተ ክርስቲያናት ንጽጽር ስናይ መንበረ ጵጵስና የሶሪያ ቤተ ክርስቲያን 3 አላት። በአራቱ ሀገራት 3 መንበረ ጵጵስና አላቸው። ህንጻ ማለት ቀደም እንዳሉት ብዙ አባታችን እንደውም ብዙ አባታችን ሲቀልዱ የኛ ሀገረ ስብከት እኮ በሻንጣ ያለ ሀገረ ስብከት ነው ይላሉ። እውነት ነው። የለውም ቢሮ የለውም፣ መመሪያ የሚወጣበት ሴንተር የለውም፣ ምንም የለውም። ሶሪያ ግን 3 አላት። የግብጽ 5 አላት። አምስቱም ህንጻ ቤተ ክርስቲያኖች አሏቸው። የኛ ለአራቱ ሀገራት አንድ መንበረ ጵጵስና ነው፣ ምንም የለንም። ህንጻ አብያተ ክርስቲያናት የሶሪያ ቤተ ክርስቲያን በአራቱ ሀገራት 70 አብያተ ክርስቲያናት አሏት። 70ውም ህንጻ አላቸው የራሳቸው። የግብጽ ቤተ ክርስቲያን 37 አብያተ ክርስቲያናት አሉ። 37ቱም የራሳቸው ህንጻ አላቸው። የኛ 40 አለን፣ 40 አብያተ ክርስቲያናት አለን። አሁን በቅርብ ሰሞኑን የገዛ ነው አንድ ስላለ ነው አፕዴት መሆን አለበት። 5 ህንጻ ቤተ ክርስቲያን ብቻ ነው ያለን እኛ በአራቱ ሀገራት። ገዳም የሶሪያ 3 አላት፣ 3ቱም የራሷ ነው። የግብጽ 5 አላት፣ 5ቱም የራሷ ነው። የኛ ምንም የለንም። ይሄ በእውነት ለቤተ ክርስቲያን ልጆች ሊያስቆጭ ይገባል። ምንድነው ሊቋቋም የታሰበው ፕሮጀክት? ይሄ የአስተዳደር ጽሙናና የትምህርት ተቋም እነኚህን 5 ማዕከላት እንዲኖሩት ነው የታሰበው። የመጀመሪያው የአስተዳደር ማዕከል ነው፣ ኦብቪስሊ መንበረ ጵጵስና ማለት ነው። ሌላው የጽሙና ማዕከል ነው። የጽሙና ማዕከል ማለት ገዳም ማለት ነው። ሰዎች ሄደው ሱባኤ የሚይዙበት ምክራቦ የሚያገኙበት እና በዚህ ሀገር ያለው ገዳም እዚያም እንዲኖር ማለት ነው አገልግሎቱ። የምክርና የፈውስ ማዕከል ይሄ ብዙ የሚመከሩ ብዙ ፈውስ ማግኘት ያለባቸው ሰዎች ስላሉ ይሄ ማዕከል ራሱን ችሎ እንደ ፕሮጀክት ትልቅ ስራ ይሰራል የሚል ተስፋ አለ። የትምህርትና ስልጠና ማዕከል ህፃናትን የምናሰለጥንበት፣ ካህናቱ ራሳቸው በቃ አንዳንድ ጊዜ ካህናት ዝም ሲሉ ተቃጠልን ይላሉ፣ ካላስተማሩ፣ ካልተነፈሱ፣ ካልተናገሩ። እንደውም አሁን ጥሩ ነው። ድሮ ፒኤችዲ ስንሰራ ዲያቆን ሄኖክ ያውቀዋል፣ ምንም ሰው አልነበረም፣ እርጌቶች አልነበሩም። ስለዚህ ንግስ ብቻ ነበረ የነበረው እኔ በነበርኩበት ጊዜ። በኋላ ግን እየሞቀ አሁን እንደውም ሰዓታቱ ምኑም አለ። እነኚህ ሊቃውንት እየተሰባሰቡ ስልጠና እንዲያገኙ፣ ቋንቋ እንዲማሩ፣ የእኛ ዝም ብሎ ደወል ደውሎ ምእመናን የመጡትን አቁርቦ ቀድሶ መላክ ነው እንጂ ወደ ህዝቡ አልገባም። ወደ ህዝቡ ገብተን ቋንቋቸውን አውቀን ካልቸራቸውን አውቀን ነፍስ አላዳንም። በእውነት በዚህ ብዙ ኤክስፒሪየንስ አለ። ሌላው የመጨረሻው የጥናትና ምርምር ማዕከል ነው። እዚህ ሀገር ጀርመን ጀርመን ይባላል። አሁን በኢትዮጵያ ጥናት ግዕዝ ጀርመን ናት ያለችው ምናምን ይባላል። እዛ ያለን ሰዎች እናየዋለን። የሆነ ሆኖ ቤተክርስቲያን በራሷ ደግሞ የምታጠናበት ማዕከል ለማቋቋም ይህን ስናሳካ ምን ይገኛል? በእኛ ግንዛቤ አስተዳደሩ ይጠናከራል። ምእመናንን እና እዛ ያለውን ህዝብ እናገለግላለን፣ እንደርሳለን።
በልዩ ልዩ መንገድ ቤተክርስቲያንን እናስተዋውቃለን፣ ለቤተክርስቲያን ተስፋ እንሆናለን፣ አካባቢውን በትምህርት ሃይማኖት እንዋጃለን። ይሄ ሪሊ መሰራትም ያለበት ነው። ምናልባት እዚህ ሀገር ካለው ሁኔታ አንጻር እዚህ አካባቢ ከምንሰማው በዚህ እንዲሆን ከምንለው አንጻር የራቀ ሊመስለን ይችላል፣ ግን መሆንም ይችል ነው። ይሄ ምን ሰራን? የመጀመሪያው መዋቅርና መመሪያ አዘጋጅተናል። በእውነት ቅድም ብፁዕ አባታችንም እንደተናገሩት በሀገረ ስብከት ጽሕፈት ቤቱ የሚመራ በብፁዕነታቸው የሚመራ አብይ ኮሚቴ አለ። አብይ ኮሚቴው ክፍሎችን አዋቅሯል። ጥሩ ጥሩ ሰዎች ተሰባስበዋል። የጀርመን ሀገረ ስብከት ብቻ መሆን የለበትም። የኢንተርናሽናል በዓለም አቀፍ ደረጃ ያለችው ቤተክርስቲያን ፕሮጀክት መሆን አለበት በሚል በአምስት ሀገራት ኢትዮጵያ እንደ አንድ ሆና ነው፣ በኋላ እንወያይበት ነው። ቅርንጫፎች አዋቅረናል። አሜሪካ፣ ካናዳ፣ አውሮፓ፣ መካከለኛው ምስራቅና አውስትራሊያ። የኢትዮጵያ አልተቋቋመም፣ ዛሬ የተገናኘ ነው። ሁለተኛው የሰራ ነው ገቢ ማሰባሰቢያ ጉባኤ አድርገናል። በተለይ በዚህ በኦገስት ባለፈው ዓመት ኦገስት ላይ በቀጥታ በዙም አማካኝነት የተወሰነ የገንዘብ ማሰባሰብ ተደርጓል። ሌላው ቦታ ለመምረጥ ተሞክሯል። በጣም የሚያጓጉ ቦታዎች አሉ። በቃ አፋቸውን ከፍተው ያኔ እነሱ አባቶች የሰሯቸው ዛሬ ግን ባሉ በቃ ተዘግተው ያሉ ብዙ ቦታዎች አሉ። ግን እንዴት ነው ስንላቸው ብዙ ገንዘብ ይጠይቃሉ። ስለዚህ ቦታ እየተመረጠ ነው። የተወሰነ የማጥበብ ስራ እየተሰራ ነው። እንግዲህ እሱ ወደፊት የሚገለጽ ነው። መዋቅሮችን ለማሰራት ተሞክሯል። እዛ ሀገር የሰንበት ትምህርት ቤቶች አንድነት የሚባል አለ። ሰንበት ትምህርት ቤቶች ለዚህ ፕሮጀክት የሚያደርጉትን አስተዋጽኦ በሚመለከት እነሱም ሱታፌ እንዲያገኙ እየተደረገ ነው። የስብከተው የጽዋ ማህበር በዚህ ድጋፍ የሚሰጥ የስብከተ ወንጌል ጉባኤ ተቋቁሟል። በየበዓላቱ ደግሞ ገንዘብ ምዕመናን እንዲሰጡ እየተደረገ ነው ማለት ነው። የመጨረሻ ሀብት መሰብሰቢያ መንገዶች ተዘርግተዋል። በእውነት በጣም ጥሩ ጥሩ ወንድሞች አሉ። የኤሌክትሮኒክስ እና የቴክኖሎጂ እውቀት ያላቸው ብዙ እንደነኛ አይነት ፔፓል፣ ጎፈንድሚ፣ ኦንላይን ፈንዲንግ እንሶ ተቋቁመዋል። አሁን የመጨረሻ ይጨርሻለሁኝ። ምንድን ነው ማድረግ ያለብን የሚለውን ዛሬ አላማውም ብዙ ሰው አልጠራንም። እንደው በጣም ባዶ እንዳይመስላችሁ ከተጠራው አይ ቲንክ 75% መጥቷል። ያልመጣው ደግሞ ቀረበት። ከእናንተ ግን የምንፈልገው ምን እናድርግ? በእውነት ወደዛ ብቻ እንዲገፋ አይደለም። እዚህ ኢትዮጵያ ውስጥ ምን እናድርግ? ምን ትመክሩን አላችሁ? ይህንን ይዘን እና ኢትዮጵያ ውስጥ ለሚሰራው ስራ ደግሞ ምን አይነት ቡድን እናቋቁም? እነማን ይሆኑ የሚለውን ሀሳብ እንድትሰጡት። ብፁዓን አባቶች፣ በዚህ ጉባኤ የተገኛችሁ ሁላችሁም እንግዲህ አሁን ማብራሪያውን ሰምተናል። እንዳጋጣሚ ሆኖ ብፁዕ አባታችን ከዚህ በፊት ዓለም አቀፍ ጉባኤ አካሄዳውን ስለነበረ ካልዘነጉት በቀር ይሄንን ሰፋ ተደርጎ ቀርቦ ስለነበረ ለሳቸው እንግዳ ይሆናል ብለን አናስብም። ስለዚህ ሁላችንም አሁን ተመሳሳይ የሆነ እውቀት ነው ያለን ማለት ነው በዚህ በስራው ላይና እሳቸው በኋላ ወደ ኋላ መምጣት ነገሩን ሐሳብ ከመስጠት የሚያጎላቸው ነገር የለም ለማለት ነው። እና እንግዲህ ሰምተናል። ዓላማው እንግዲህ ከአሁን እንደተባለው ከእናንተ ነው የምንጠብቅ። የብፁዓን አባቶችን የምትመክሩን ሌሎቻችሁም የቤተ ክርስቲያን ልጆች እንግዲህ ምን እናድርግ ነው እና በዋናነት አሁን የዚህ ስብሰባ ዋናው ዓላማ አሁን በዶክተር መርሻ ከተሰጠው ማብራሪያ በመነሳት ሀሳብ መስጠት ይቻላል። እንግዲህ ለእናንተ ነው የምንሰጣችሁ። ብፁዓን አበው ሊቃነ ጳጳሳት፣ ክቡራን የዚህ ጉባኤ አባላት፣ የሰማ ነው ያየ ነው የታቀደው እቅድ በጣም ያምራል፣ ደስ ይላል። አሁን ችግሩ እኛ ጋር ፕሬዘንቴሽን፣ እኛ ጋር ታሪኩን ማስቀመጥ ለእኛ በጣም ቀላል ነው። ምክንያቱም ከኋላ ያለን መሰረት ጥሩ ስለሆነ፣ ወደ ተግባር ትንመጣና መሬት ላይ ስናወርደው ግን በጣም ብዙ ጊዜ ወገባችንን ይዘናል። ስለዚህ እንግዲህ ታጥቆ መነሳትና መበርታት ከኛ ይጠበቃል። እንደተባለው በመላው ዓለም ያለችው የኛ ቤተክርስቲያን በጣም ብዙ ቦታ ላይ ቤተክርስቲያኗ ተሰርታለች። ቤርሙዳ ደሴት ላይ ሳይቀር አለች። ይሄ የለብንም።
ካሪቢያን ስንሄድም አለች። ብዙ ቦታ ላይ አለንና ከአመሰራረቱ ግን በጣም በጣም አስቸጋሪ ነው። ለዚህ ከዚህ የተነሳ ላስተዳደርም ለመምራትም በጣም ፈተና ነው። እንግዲህ ቅድም ብለውታል መጋረጃ ጋርደን ምንጣፍ አንጥፈን መንበር አጥፈን ነው ስንሰራ የነበረው። ኒውዚላንድ የነበረውን ታሪኬን ብናገረው በጣም ብዙ ነው እና ሌላውም ሁሉም የየራሱ ታሪክ አለው እና ገዳማት ደግሞ ከቀድሞ ጀምሮ ከኢየሩሳሌም ጀምሮ እዚህም ያሉ ጥንታዊ ገዳማት የሁሉ ምንጭ ናቸው። እኔ አመሰራረቱ ገዳሙ አመሰራረቱ በጥሩ ሁኔታ ከሆነ ለሌሎቹም አርአያ ምሳሌ መምህርም መሰረትም ይሆናል ብዬ ስለማምን ስለምናም እኛ ከዚህ ምንረዳው ካለ በማንኛውም በሐሳቡም ይሁን በሌላውም ይሁን ከጎን ነን። እኔ ለራሴ ጎን ደው ከጎናችሁ ነው። አዎ ውስካን በህግ አሰርዋለሁና ይሄ ውስካን ህግ በጀርመን አርገ ገልብጣቸው አርጉ ማለት ነው። በቃ ሌላ ነገር እኮ የለው። ስለዚህ ቅዱስ ሥላሴ ዩኒቨርሲቲ ከእናንተው ጋር ነው። የቦርድ አባላትም ስላሉ እዚሁ፣ የአካዳሚክ ኃላፊዎችም ስላሉ እዚሁ። አሁን በእውነቱ ምናልባት የትምህርት ጉዳይ ኃላፊው እዚሁ ስላሉ ሊገልጹ ይችላሉ። ከአንድ በአዲስ መልኩ ከተመሰረተ ተቋም ጋራ ጆይንት አሁን ጀምረናል። ለምሳሌ ዳላስ ቴክሳስ ቅዱስ ያሬድ ካምፓስ ተጀምሯል። ያ ቀጥታ ከቅዱስ ሥላሴ ዩኒቨርሲቲ ጋራ ካንተ ስር ሆኜ ነው የምሰራው ብሎ መጥቷል እኛ ጋር። እውነቱን ነው። በአሜሪካ 501c ይባላል። እነዚያ ነገሮች ካልቀው ከዚያም በኋላ ከኛ ጋራ በአካዳሚኩም በአስተዳደሩም በምኑም ጆይንት ሆኖ መስራት ይችላል እና የሚቋቋሙ ተቋማ የትምህርትም ተቋማ እንዳለው የጽሞናም እንዳለው አስተዳደርም እንዳለው ስለሰማን ከነዚህ በአንዱም በሁለቱም አንድ ጋር ሆነን እንደምንሰራ ነው። እንግዲህ ጋር እንደው ላሳወቅም ወደው። በተረፈ ግን ዶክተር መርሻ ያቀረበው በጣም ጥሩ ነው እና እንግዲህ ለተግባራዊነቱ እኛም ከኢትዮጵያ ወደዛ ለጽሞና ምን መጣበትም ይኖር ይሆናል። እናንተም ደግሞ ወደዚሁ እያል እንሄዳለን። አመሰግናለሁ። ብፁዓን አበው ሊቃነ ጳጳሳት፣ የተከበራችሁ የዚሁ መርሐ ግብር ታዳሚዎች፣ በቅድሚያ ለዚህ ዕለት ስለዚህ ነገርም እንድንነጋገር የፈቀደልን አምላካችን ይክበር ይመስገን። በመቀጠል በእውነቱ ከብፁዕ አባታችን የሀገረ ስብከቱ ሊቀ ጳጳስ ጀምሮ በቅርብ ያላችሁ የሀገረ ስብከቱ ሰራተኞች፣ በውጭው በሀገር አውሮፓ እንዲህ አይነት ትልቅ ታሪክ ለማስቀመጥ ለትውልድ የሚተላለፍ ቀጣዩ ትውልድ ሊታነጽበት የሚችል ለሀገሪቷም ጭምር ለቤተ ክርስቲያን ብቻ ሳይሆን ለሀገርም ጭምር ታሪክ ሆኖ ሊቀመጥ ሊኖር የሚችል ሀሳብ እቅድ በማምጣታችሁ እጅግ የሚያስመሰግን ነው። ቀደም ብሎም ቅድም ሲገለጽ እንደነበረው መሰራት የነበረበት ነገር ነው፣ አልተሰራም። ግን ደግሞ ጨለማን ሺ ጊዜ ከመርገም አንድ ሻማ መለኮስ ይባላልና ትላንትና አባቶቻችን የሚቻለውን ሰርተዋል፣ ዛሬ ደግሞ እኛ እነሱ አልሰሩም ከምንል ይልቅ ምን እንስራ የሚለው ላይ መወያየቱ እጅግ ጠቃሚ ነው፣ ተገቢም ነው። ቅድም እንዳላችሁት እንግዲህ ከአውሮፓ ወደዚህ መጥቶ ምን እናድርግ፣ በምን ታግዙናላችሁ፣ ምን ትረዱናላችሁ፣ ከእናንተ ምን እናገኛለን የተባለውን አባባል እናንተ ብዙ እንደተደነቃችሁበት ሳይሆን ይቻላል፣ ይሆናል። አዲሶችም አትመስሉኝም ይህን ነገር ለማድረግ
ይህን ነገር ለመጠየቅ ከዚህ በፊትም በቤተ ክርስቲያን ደረጃም ተደርጓል። ባለሳሳት አንድ ጊዜ እንደውም ደቡብ አፍሪካ ላይ ይመስለኛል ክቡር ሊቀ ማእምራን እንደውም በዚያን ሰዓት ያገረ ስብከቱም ዋና ስራ አስኪያጅ ነበሩ ይመስለኛል። አንድ ጊዜ በሲኖዶስ ደረጃ በዚሁ ታስቦ ያን ጊዜ ወደዚህ እኛም እኔም አንድ ደብር አስተዳዳሪ ነበርኩኝ ተጠይቆ በስነ ስርዓት በአዲስ አበባ ላይ ያለነው አስተዳዳሪዎች አብያተ ክርስቲያናት ብዙ ሺህ ብር ወደ 4 ሚሊዮን አው ወደ 4 ሚሊዮን የሚጠጋ ብር ሰብስበን አዋጥተን እርዳታ ሲደረግ አስተውሳለሁ። ያገዳም ኮሌጅ ሲባል ነበር ይመስለኛል ምን እንደደረሳውን ባላውቅም እና ይቻላል ለተበረቱ ይገባል ተስፋ መቅረት የለባችሁም ከዚህ ምን ይገኛል ተብሎም አይታሰብ ይገኛል። የቤተክርስቲያን ልጆች ብዙ የቤተክርስቲያን ልጆች አሉ እንዲህ አይነት ሐሳብ የሚያስደስታቸው በእውነት ምን እንስራ ቤተክርስቲያን በእንዲህ አይነት ስራ በእንዲህ አይነት ረገድ ራሷን መቻል እንዲገባት የሚቆረቆሩ የሚያስቡ እንዲህ አይነት ነገር ቢሰራ እያሉ የሚመኙ ብዙ ልጆች አሏት ቤተክርስቲያን። ከዚህ አንፃር መሰራት ይችላል ለማለት ነው። በተጨማሪ ቀደም እንደገለጽኩት ይህ በመዋቅር ደረጃ በሲኖዶስ ደረጃ ከዚህ በፊት እንደተደረገው ከብፁዕነታቸው በአግባቡ በሀገረ ስብከቱ ደረጃ ለሚመለከተው ክፍል ጥያቄ ቀርቦ በሲኖዶስ ደረጃ ውይይት ቢደረግበት አዎ ይሄ ለህዝቡም ሞራል ይሆናል ለታቀደው ዓላማ መሳካት ከፍተኛውን ድርሻ ሊወስድ ይችላል ለሀገርም ታሪክ ነው ይሄ ለቤተ ክርስቲያን ብቻ አይደለም። ዛሬ ኢየሩሳሌምን ያነሳን ነደር ሱልጣንን ያነሳን سنናገር የቤተ ክርስቲያኒቷ ታሪክ ብቻ አድርገን አይደለም የምንናገረው ኢትዮጵያ እዚያ ቦታ ላይ እንዲህ አይነት ታሪክ ስላላት እንደ ኢትዮጵያውያን ኢትዮጵያውያን በአጠቃላይ ሙስሊሞች ሳይቀሩ ሊኮሩበት የሚገባ ታሪክ ነው እንደ ሀገር ማለት ነውና ይሄም ትልቅ ነገር ስለሆነ በእውነቱ ባለው አቅማችን በሚፈቅደው ሁሉ ከጎናችሁ ነን በርቱ ጠንክሩ። እንግዲህ እንደ ሀገረ ስብከት ብፁዕ አባታችን እንደገለጹት ምስራቅ ወለጋ ላይ ከ200 በላይ አብያተ ክርስቲያናት ተዘግተዋል ከጎናችሁ ነኝ አመሰግናለሁ። ማደረታቻ ተስፋ በጣም እጅግ በጣም እንድንተጋ የበለጠ እንድንሰራ ነው የሚያነሳሳ። እውነት ነው ብፁዕ አባታችን በተለይ ዘጨረሻ የተከሱት ልብ የሚነካ ትልቅ ቁስል ነው እና ይሄ ያለ እንደው በእውነት አንዱ ስራውንም ራሱ ወደኋላ ከጎተቱት ነገሮች አንዱ በዚህ በአለፈው ዓመት በላይ ጀምሮ ያው የነበረው የኮሮና ቫይረስ ማለት ወረርሽኝ እና እንዲሁም ደግሞ በሀገራችን የተከሰተው በተለይ ቤተክርስቲያናችን በየጊዜው እየደረሱ ያሉ ነገሮች ናቸው እና ግን እንግዲህ እነዚህ የተዘጉትንም በችግር ውስጥ ያሉትንም የበለጠ ተጠናክሮ ለመደገፍ በዚያ ያለችው ቤተክርስቲያን ቋቋማ ማለት እንደው መጠናከሯ አስፈላጊ ነው በሚል ነው እንጂ ዛሬ እንደተባለው ከዚያ ወይንም ከሌላ ቦታ ሌላ ነገር ፈልገንም አይደለም ማለት ነውና ይሄ የታወቀ ነገር ነው። ዋንዳው ነገርኛ ዛሬ ከእናንተ ያገኘነው ምናገኘው ምክር ነውና በጣም አመሰግናለሁ። እግዚአብሔር ተብቅልን ብዙ አባቶቻችን ማሻ ብፁዓን አበው ሊቃነ ጳጳሳት የተከበራችሁ ዛሬው ፕሮግራም ታዳሚዎች በመጀመሪያ እንደምን ዋላችሁ እንኳን ለብርሃነ ትንሳኤው በሰላም አደረሰን ክርስቶስ ተንሳ ሞታል። ያው እኔ እንግዲህ ሁለት ቀን ነው ከአሜሪካ ከመጣሁ ድካም አለ ድምጽ
ምናልባት ወሊውም ዝቅ ካለ ይቅርታ እንድታደርጉልኝ። ብፁዓን አባቶች ያው በደንብ ተናግረውታል። የምጨምረው ብዙ ሀሳብ አለ ብዬ አላምንም። ለሀሳቡ እንግዲህ አይደለሁም። መጀመሪያ ብፁዕነታቸው ቀደም ብለው ሰፊ ፕሮግራም ተይዞለት በዓለም አቀፍ ደረጃ ሀሳቡ ሲቀርብ መልእክቱ ሲተላለፍ እኔም የፕሮግራሙ ታዳሚ ስለነበርኩ ተከታትየዋለሁ በወቅቱ እና እንዲያውም እስካሁን አንድ ውጤት ላይ ባለመድረሱ ምናልባት ይሄ በዓለም ላይ የመጣ ወረርሽኝ ነው ወይስ የሰው ግምት ዝቅተኛ ሆኖ ነው የሚለው በውስጤ አለ። ገዳም ሲባል እንግዲህ ብዙዎቻችን ላይሆን ይችላል የተወሰዱ ሰዎች የሚያስቡት የሰነፎች መሰብሰቢያ ገዳም ዝም ብለው አባቶች ዘግተው እናቶች መነኮሳያትና አባቶች መነኮሳት ዘግተው የሚቀመጡበት አድርገው ስለሚያስቡት ብዙ ትኩረት ይሰጡታል ብዬ አላስብም። በእኔም የደረሰ ነገር ስላለ ገዳማት በዓለም አቀፍ ደረጃም ሆነ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታሪክ ለአገር ዋስትና ናቸው። የጥበብ፣ የፍልስፍና፣ የሕክምና በጠቅላላ የልማት መሰረቶች ናቸው። ይህንን ካለመረዳት ይመስለኛል ገዳማት ላይ ያለን ትኩረት በጣም የወረደው። በዚህም በሀገራችን ያሉ ገዳማትን በደንብ እየተንከባከብናቸው ነው ብዬ አላምን። ብዙ ችግሮች እንዳሉ ይታያል። ያው አብዛኛውን ጊዜ በዚያው በገዳሙ ያሉ መነኮሳት ችግሩን ችለው የሚችሉትን አድርገው ይኖራሉ እንጂ በቅዱስ ሲኖዶስም ደረጃ ሆነ ጠቅላላ በምእመናን ደረጃ የበለጠ ትኩረት ሊሰጣቸው የሚገባቸው እንደኔ ገዳማትና የአብነት ትምህርት ቤቶች ናቸው ብዬ ነው የማምነው። ለሀገርም ለቤተ ክርስቲያንም መሰረቶች ናቸው። እነዚህን ይህ የዚህ ትርጉም ከገባንና ጥቅማቸውን በትክክል ከተረዳን ማድረግ የምንችለውን ነገር ለማድረግ ብዙ አያስቸግርም እና ብፁዕነታቸው አሁን ከአውሮፓ ወደ ኢትዮጵያ መጥተው እንደዚህ ያለውን ጥያቄ ሲያቀርቡ በአውሮፓ የሚኖረው ሕዝብ ይህንን ስራ መስራት አቅቶት ነው ወይስ ሰው ስለሌለ ነው? ለምንድን ነው ወደዚህ የቀረበ የሚለው ነገር ለእኔም ለራሴም እንግዳ ነው። ማድረግ ይችላል። በአውሮፓ ቢያንስ 2 ሚሊዮን ኢትዮጵያውያን ቢኖሩ የታሰበው ቦታ ወደ 2 ሚሊዮን የሚያወጣ 3 ሚሊዮን እንኳ ቢሆን 2 ሚሊዮን ዳውን ፔመንት ግዴታ እያንዳንዱ በአውሮፓ የሚኖር ቢተባበር አንዳንድ ብር ቢያወጣ 2 ሚሊዮን ወጣ ማለት ነው። በአውሮፓ ጠቅላላ ባሉት ቦታው የተጠራቅሞ አሜሪካንም ጨምሮ በተወሰነ ደረጃ አንዳንድ ብር ቢያወጣ ያንን ገዳም ገዛ ነው ማለት ነው፣ ተቋቋመ ማለት ነው። በጣም በቀላሉ መንገድ ሊደረግ የሚችል ነገር ነበር። ግን ያው ትኩረት ካለመስጠት ያለፍንበት ታሪክ እንደገና ደግሞ እስካሁን ይዘነው የቆየነው ሁኔታ ተጽዕኖ ስላደረገብን ይመስለኛል ሁልጊዜ እንደዚህ አንድ ነገር ለመስራት ልመና ላይ የምናተኩረው እና አሁን ብፁዕነታቸው ከዚህ የሚሄደው እዚያ ብዙ ነገር ይሸፍናል ሳይሆን ሀሳቡን ለእናንተ አካፍለው አንደኛ በጸሎት፣ ሁለተኛ ደግሞ ዛሬ ዓለም መሀል እጅ ላይ ያለች ስለሆነች እያንዳንዱ ግለሰብ ወጣት በተለይ የሶሻል ሚዲያ ተጠቃሚ ስለሆነ በሶሻል ሚዲያ ሀሳቡን ማሰራጨት ከተቻለ እና የገዳሙ አካውንት በትክክል ከተላለፈ እያንዳንዱ ቅድም ያልኩትን አንዳንድ ብር ባካቸው ቢባል በዓለም ላይ ያሉ የኦርቶዶክስ ተዋሕዶ እምነት ተከታይ የሆኑት የቤተ ክርስቲያን ልጆቻችን አንዳንድ ብር ቢጥሉ ያለውን ችግር በተወሰነ ደረጃ ሊያቃልሉ ይችላሉ ብዬ አስባለሁ እና ይህንን ትኩረት እንደ ሁላችሁም እንደ ባለቤት ሆናችሁ እንግዲህ በሲኖዶስ ደረጃ ወይም በተቋም ደረጃ ነው አሁን እየተሰራ ያለው። ብፁዕነታቸው በተቋም ደረጃ ነው። በአሜሪካ አንድ 2 ገዳማት አሉ ቀደም ሲል ተመስርተው አገልግሎት እየሰጡ ያሉ በዚህ በኢስት ኮስት አካባቢ
በተቋም ደረጃ ሳይሆን በግለሰብ ደረጃ ነው ያሉት። ግለሰቦች ያው እንግዲህ አንዳንዴ እምነቱንም እንደ ግል ማትረፊያ ያየ ነው። ህዝብ የሚስብ ነገር ምን አለ ተብሎ ታስቦ በዚያ መንገድ ተቋቁመው አሁን ያው ሰው ስለሚቸግረ ኢትዮጵያ ህዝብ እንደምታውቁት ህይወቱ ያው በጸበል በእምነት በቤተክርስቲያን ከቅድስት ቤተክርስቲያን በሚያገኘው መንፈሳዊ አገልግሎት ስለሆነ የበውጭ የሚኖረው ህዝብ ደግሞ በጭንቀት በዲፕሬሽን ውስጥ ያለ ስለሆነ ወደደም ጠላም እየሄደ እዚያ ይጠቀማል ማለት ነው። እና በሌላም አንጻር ቤተክርስቲያን ያው አገልግሎቷን እየሰጠች ነው በተቋም ደረጃም ባይሆን ያ። አሁን ግን በተቋም ደረጃ ብፁዕነታቸው ያሰቡት ሰፊ ራይ ስለሆነ ምናልባት ብዙዎቻችሁ በታሪክ እንደምታውቁት ቅድም ብፁዕነታቸው ሲጠቅሱ በደቡብ አፍሪካ ያለውን ጠቅሰዋል። ቀደም ሲል በ1960ዎች አካባቢ ኒውዮርክ ላይ የተቋቋመው ቤተክርስቲያን የቅድስት ስላሴ ቤተክርስቲያን በአሜሪካ የመጀመሪያው ቤተክርስቲያን ተብሎ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በንጉሠ ነገሥት አጼ ኃይለ ሥላሴና በብፁዕ ወቅዱስ አቡነ ቴዎፍሎስ ዘመነ መንግስት ፓትርክና ዘመን የተመሰረተ ቤተክርስቲያን ነው። አሁን ኢትዮጵያውያን በወቅቱ ሌላ ቦታ ስላልነበራቸው ኢትዮጵያን የሚያገኙት እዚያ ቦታ ሄደው ነበር። የኢትዮጵያ አካል ነው ያ ቤተክርስቲያን ብቻ መሆኑ ቀርቶ ኢትዮጵያ የሚለውን ስም ይዞ እዚያ ቦታ ላይ ሲታይ የሚሰማቸው ስሜት እንዴት እንደነበረ ያንን ቦታ ለማየት ከሩቅ ቦታ ከሩቅ ስቴት ፍላይ አድርገው ሆደው እዚያ ቦታ ላይ ደርሰው ይመለሱ እንደነበረ በወቅቱ የነበሩ ሰዎች ታሪኩንም የሚያውቁ ሰዎች ይናገራሉ። እና ያ በተቋም ደረጃ የተቋቋመ ስለሆነ እስካሁን ሰው ሲቀያየር ያ ቦታ ግን ማንም የኔ ነው ብሎ በግል እንደ ንብረት ሊያደርገው የቻለ የለም። በተቋም ደረጃ የሚቋቋሙ መንፈሳዊ ኮሌጆችም ይሁን በላቸው አብያተ ክርስቲያናት፣ ገዳማት ጥቅማቸው ለቤተ ክርስቲያን እስከሆነ ድረስ ቤተ ክርስቲያን ዓለም አቀፋዊት ናት፣ አስፍተን ማየት መቻል አለብን፣ የእኛም ነው ብለን መስራት አለብን። እንደዚህ ያለውን ራዕይና ዓላማ መደገፍ አለብን። እና አሁን እኔ እንደውም ማሳስበው ለብፁዕነታቸው መርዳት የምንችለው በሚዲያ ሁላችንም የሶሻል ሚዲያ ተጠቃሚዎች ይህንን ሀሳብ ለሚመለከተው ማድረስ ስንችል ነው። በዚያ መንገድ ከሆነ ብዙ ነገር ማድረግ እንችላለን። ከብፁዕነታቸው በኋላ ነው እኔ እንቅስቃሴውን ከጀመርኩት ቀደም ብሏል። ሰሜን ካሊፎርኒያ ላይ የኔ ሀገረ ስብከት ሰሜን ካሊፎርኒያ ነቫዳና አሪዞና ነው። ገዳም የሚለውን ቀደም ብዬ አስቤው ኮሚቴ አቋቁም የነበር ኮረና መጣ። በዚያ ምክንያት ለጊዜው ኮሚቴው ስራ ውስጥ ለውስጥ እየሰራ ቆየ። ያለፈው አመት በ2013 ወይም በ2021 በፈረንጆች ኤፕሪል 11 እና 10 ሰፊ ፕሮግራም አዘጋጀን። እንደዚሁ እንደ ብፁዕነታቸው ከብፁዕነታቸው በኋላ ነው ያ ፕሮግራም የተዘረጋ። እቅዱ ቀደም ቢልም እቅዱን ያሰብነው ቀደም ብለን ነው። እኛ ለማስተዋወቅ ነው ሀሳቡን ወደ ሚዲያ ያወጣ ነው። በሁለቱ ቀን ፕሮግራም ቅዳሜና እሁድ ባደረግነው ፕሮግራም ወደ $500,000 መሰብሰብ ችለናል። ይህ ተደርጎ እኛም አላሰብነውም። ያን ያህል እንሰበስባለን ሳይሆን ሀሳቡን ለህዝቡ አቅርበን ህዝቡ ምን ያህል ይደግፈናል የሚል እንትን ሰርቬይ ለመውሰድ ነበር። እንደዚህ አይነት ስሜት ስናይ በሀሳቡ ቀጠልንበት፣ ቦታ አፈላለግ። አሁን በተቋም ደረጃ 80 ኤከር ማለት ትንሽ ከተማ በዚህ ሀገር ምን አይነት ጋሻ የሚባለውን እኔ በትክክል አላውቀው። ስንት ጋሻ ብዬ እንደምገምትም አይገባኝም። በጣም ሰፊ የሆነ ብዙ ስራ ሊያሰራ የሚችል አንድ ታላቅ ህንፃ ያለበት ወደ 5 ክፍሎች ያሉት መጠነኛ የጸሎት ቤት ከ50 እስከ 70 ሰው የምትይዝ የጸሎት ቤት ያለው ቦታው ላይ ብዙ ነገሮችን ማስቀመጥ የሚቻል ባለቤት ሆነናል። አሁን ያ እንግዲህ የኢትዮጵያ ንብረት ነው። እኔ ለጊዜው አለው። ከጊዜ በኋላ በሞትም በተለያየ ምክንያትም ከቦታው እኔ ባልኖር ያ ቦታ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተቋምነት ይቀጥላል። ማንም ሊቀይረው ሊለውጠው አይችልም። እንደምታውቁት በአሜሪካም በአውሮፓም በተለያዩ ቦታዎች ያሉ አብያተ ክርስቲያናት በአባልነት የተያዙ ናቸው። ከአባላት ውጭ ሌላው ማዘዝና እንደ ልቡ መሆን አይችልም። ገዶ ሊያስቀድስ ይችላል እንደ እንግዳ፣ ከዚያ ውጭ ግን መብት የለውም። ይህ ገዳም ግን የሁሉንም መብት ያስከበረ ሁሉም ባለቤት የሆነበት ስለሆነ
በዚህ አይነት ደረጃ ይሁንኛ ለዚህ በቅተናል። እንግዲህ ደስታችን ተካፋዩ እንድትሆኑ የካቲት ላይ ያው ቅዳሴ ቤቱን አክብረን ትልቅ ፕሮግራም አድርገናል። ታቦታቱ ወደ ተዘጋጀው ቦታ ገብተው አሁን አገልግሎት እየሰጠን ነው። እንደውም የሚገርመው በዚህ በጾሙ ባብይ ጾም ከተለያዩ ስቴቶች ፕሮግራም እያደረጉ በባስ እየተከራዩ እየመጡ ሲጎበኙት ነው የከረሙ። በህማማት እኔ ከዚህ በፊት ነበርኩበት መነኮሳትና አለ ገዳማ እዚያው ገዳሙ ላይ የሚረዱኝ መነኮሳት ለጊዜው ስለለሉ እንግዶችም መጥተው የሚያርፉበት ያው የካህናት መኖሪያ ነው ያው ትልቁ ቤት። ለወደፊት መጠነኛ እንግዳ ማረፊያ ይኖረናል ያስከሚውን ድረስ። በህማማት አይ አሁን አገልግሎት ለመስጠት ዝግጁ አይደለንም፣ በእያላችሁበት አገልግሎቱን ተሳተፉ፣ ከዚያ በኋላ እንገናኛለን በያውጄ ወደ ሎስ አንጀለስ ይሁን ድንኳን ጥለው እዚያው ከገዳሙ ውስጥ ነው የሰነበቱ ምእመናን። ማረፊያ ቢያጡ ድንኳን ጥለው እዚያው ሰነበቱ። እና ምን ይሃል ፍላጎት እንዳለ ምን ይሃል የሰው ችግር በችግር ውስጥ እንዳለ የተረዳውት ከዚህ እና ተባብረን እንሰራዋለን። እንደ ብፁዓን አባቶች በእኛ ሀገረ ስብከት ይሄን አደርጋለሁ ባልልም ያው ያለውበት ሁኔታ ስለሚያውቁት በሐሳብም ሆነ በሚያስፈልገው መንገድ ከጎንዎት ነው። እኔ በውጭ ካሉ ገዳሞች የአቡነ ኤፍሬምን ገዳም በቅዱስ ሥላሴ መንፈሳዊ ኮሌጅ ምሩቃን አውሮፓ በተቋቋሙት ነው ማብረን ነው የነበርነው። እዛ ክብር እንግዳ ብለውኝ በየአካባቢያቸው ዞራለሁ፣ ጄኔቫም አምጥተናቸዋል። በዛ ሰዓትም ብዙ ተመልክቻለሁ፣ ብዙ አይቻለሁ በእውነት። እና ያንን ሳይ በጣም የቀናሁት ያንን ቦታ ሄጄ ለሶስት ቀን አራት ቀን ስንሰነብት ቁርስ መሳራት በሙሉ እነሱ ችለውን፣ አልጋ እነሱ ችለውን፣ ምንም ሳናደርግ አቡነ ኤፍሬም ገዳም ማለት ነው ከአምስተርዳም ወጣ ብሎ ነው ሆላንድ ውስጥ። እና ያንን ስናይ እንዲህ የት ነበርን እኛ የሚለው ነገር ሁሉ ነው የሚመጣው። እና ከዚህ አኳያ ስናየው አብይ ሀሳብ ነው፣ አብይ ጉዳይ ነው። እና ቅዱስ ሲኖዶስ መክሮበት ዘክሮበት ካመነበትና ካመነበት ሊያምንበት ይገባል። ብፁዕ አባታችን ያን ቀን ቆሞ በደንብ አድርገው ማሳመን ብዙውን አባቶች ያመኑበት ነው፣ ሊደግፉት ይገባል። እዛ ላይ ያለፈ ማለት የቤተ ክርስቲያናችን አስተዳደር ቅዱስነታቸውም ጭምር ይታከሉበታል። ያ እንግዲህ ወደ ታች ሄደ ማለት ነው። ከላይ ከጀመረ ጉዳዩ በቀላሉ ወደ ታች ይወርዳል ማለት ነው። የእኛ መዋቅር አንዱ ደስ የሚለው ከቅዱስ ፓትርያርኩ ጀምሮ እስከ አጥቢያ ቤተ ክርስቲያን ድረስ ያለው መዋቅር ነው የተያያዘ ነው፣ እስከ ጠቅላላ እስከ ታይ ድረስ። እና በዛ መልኩ እንግዲህ ከሆነ ሁሉም ካመነበት በየጣቢያው የሚሰበሰቡ እንደው በተወሰነ ጊዜ የሚያንድ ጊዜ የሚሰበሰብም ካለ ለምሳሌ በቤተ ክርስቲያን ደረጃ ገቢ የሚደረጉ ሁሉም አንድ ቀን የአንድ ቀን ገቢው መስጠት ቢችል ከምእመናን የሚሰበሰበው ማለት ነው። እያንዳንዱ ህዝበ ምእመን ደግሞ ከደረሰውና ከተረዳ የማስረዳት ጉዳይ ነው። ብዙ ጊዜ ታይ ድረስ ወርደን ጉዳዩን የማስረዳት ጉዳይ ነው። ሰዎቻችን፣ ተከታዮቻችን፣ አባሎቻችን ከተረዱ ያላቸውን ሳንቲም አስተዋጽኦ ያደርጋሉ። አንድ ተብሎ ነው ሁለት የሚባለው፣ አንድ ብር ትንሽ አይደለም እና ያ የተሰባሰበ ነው። ሌላው ደግሞ ሲምቦሊክ ነው። እኛ ከዚህ የምናወጣው ገንዘብ ብዙ ነው፣ ቤቱን ይሰራል ሳይሆን ሲምቦሊክ ነው የምናወጣው። አዲስ አበባ ከኢትዮጵያ እንኳን ሰብስቦ የመጣው ይሄን ያህል ገንዘብ ነው፣ ይሄን ነው የሚባለው ነገር ሪሊ የእኛነታችን መግለጫ ስለሆነ እጅግ በጣም አስፈላጊ ነው ብዬ አምናለሁ። ስለዚህ ከዚህ አኳያ በሲኖዶሱ ታምኖበት ታች ከደረሰ በኮሚቴ አብይ ኮሚቴ በዚህ ደረጃ በጠቅላይ ቤተ ክህነት ደረጃ ምክንያቱም ታምኖበታል። አብይ ኮሚቴ ለዚሁ ጉዳይ ለዚህ ገዳም ጉዳይ ብቻ አብይ ኮሚቴ ተቋቁሞ ከዛ እንግዲህ በየደረጃው ንዑሳን ኮሚቴ በተለያየ መልኩ መቋቋም ይችል። አብይ ኮሚቴው አንዴ ከተቋቋመ ንዑሳን ኮሚቴዎችን በስሩ ማቋቋም በዛም ዙሮ ወደ የሀገረ ስብከቱም እየሄድን በየሀገረ ስብከቱም ማድረግ የሚቻልበት መንገድ ቀላል ይሆናል ብዬ አምናለሁ። እና ከዛ ወደ ተከታይ ህዝበ ምእመናችን የመሄድና ህዝቡን አሳምኖ ሳንቲም እንዲሰበሰብ ማድረግ እኔ በእውነት ብዙ ገንዘብ ሊሰበሰብ ይችላል ከሀገር ውስጥ ብዬ አምናለሁ። ምንም እንኳ ብዙ ጊዜ ስራ የሚበዛብኝ ሰው ቢሆንም በተቻለ መጠን እኔም አንዱ ኮሚቴ ውስጥ ገብቼ የምችለው ለማድረግ በውስጥም በውጭም ካሉ የኮሚኒኬሽኖች ኮንታክቶች ጋር የመገናኘትና ማድረግ የምችለውን ሁሉ ለማድረግ እኔ ቃል እገባለሁ በእኔ በኩል ለማለት ነው። አመሰግናለሁ። በጣም ያቀረቡልን አጭር እና ሀሳብ ተኮር የሆነ ገለጻ በነት ከልብ ነው መጀመሪያ ማመስገን የምፈልገው። የተነሳው ጉዳይ አንደኛ አሁንም ዶክተር ንጉሱ እንደገለጹት በጣም ትልቅ አላማ ነው። በጣም ደስተኛ ነኝ ይህንን በመስማቱ። ምናልባትም ስሜቱን በደንብ ከሌሎቻችሁ የበለጠ የምረዳው ይመስለኛል።
እንግዲህ ወደ 16 ዓመት ነው ቤልጅየም አውሮፓ የቆየሁት። የምዕመናኑን ህይወት እናውቀዋለን። ቅድም እንደተገለጸው ብዙዎቹ በጭንቀት በስትረስ የሚኖሩበት ህይወት ይስተካከላል ወይስ እንሰደዳለን ከሀገር እንወጣለን የሚል ስጋት ውስጥ የሚኖሩበት አብዛኛዎቹ ስራም እንኳን አግኝተው ቢኖሩ ራሱ ለኑሯቸውና ለሀገር ቤት ደግሞ ለቤተሰቦቻቸው ለመርዳት የሚደክሙበት ለመንፈሳዊነት ጊዜ ከሚያገኙበት ይልቅ ለስጋ የሚሮጡበት የሚያበዝንበት ዓለም ነውና በዚህ ላይ ሁሉ ደግሞ አውሮፓ ሁላችንም እንደምናውቀው ስጋዊነት የገዘፈበት ነው። አስተምሯቸው ወደ ፍልስፍና የሚያደላ ነው። ያው ሁላችንም እንደምናውቀው ፍልስፍና ደግሞ መካናት እንዳለው ጎርጎሪዮስ ዘኑሲስ ህይወት አትዘራም፣ ፍሬ አታፈራም፣ እሷን የሚከተሉ ሁሉ ይደርቃሉ ወይንም ደግሞ ለውጤት ለፍሬ አይበቁም። ምናልባትም የካቶሊክ እኛ በአስተምሮ ካቶሊክ እምነት ሲፋቅ ፍልስፍና ነው የምንለው፣ ፕሮቴስታንቲዝም ደግሞ ሲፋቅ ውስጡ ማቴሪያሊዝም ወይንም ቁሳዊነት ነው የምንለው እና አውሮፓ ውስጥ ያሉ በፕሮቴስታንትና በካቶሊክ እምነት የተሞሉ ሀገሮች እንደመሆናቸው መጠን ለመንፈሳዊነት አስተምሮ ራሱ የመጡበት መንገድ ራሱ አይፈቅድላቸውም። ምናልባትም መንፈሳዊነትን የምናገኘው ኦርቶዶክስ ውስጥ ነው። ይህንን እንደው እነሱን ገፍተን እኛን ለማጽናት ሳይሆን እውነታ ነው፣ እነሱም አሁን እያመኑበት መጥተዋል እና በአውሮፓ መንፈሳዊ ትምህርት የሚሰጥበት ማዕከል ገዳም፣ ምናልባት ቅድም መጀመሪያ ላይ ዶክተር ምርሻ ስትገልጽ አንድ ሰው እንደተሳለቀ ነው የገለጽከውና ምናልባትም ቦታው ሁኔታውን ያልተረዱ ለሌሎችም አሁንም እንደዚህ አይነት ሰው ላሉ ሰዎች በተበላሸ አመለካከት ለሚያስቡ እንደው አበክሬ መንገር የምፈልገው እዛ እጅግ የተጨነቁ ሰዎች አሉ። መልስ የሚፈልጉ፣ መፍትሄ የሚፈልጉ፣ ማረፍ የሚፈልጉ፣ አባቶች ማማከር የሚፈልጉ ከስራ እረፍት ወጥተው ምናልባትም በፍልሰታ ጾም ሱባኤ ይዘው ከእግዚአብሔር ጋር መገናኘት የሚፈልጉ የተራቡ ነፍሶች ምእመናን ብቻ የኛ ሳይሆኑ አውሮፓውያንም ጭምር እንኳን የተጨነቁ ናቸው። ምክንያቱም መንፈሳዊነትን የሚያስተምራቸው ስለሌለም እና ሀሳቡ በጣም ትልቅ ነው፣ ግን ትልቅ ተጋድሎ ይፈልጋል። ገንዘብ ማሰባሰቡ ብቻ አይደለም፣ እሱ ራሱ አንድ አድካሚ ነው። አውሮፓ ላይ በጣም አስቸጋሪ ነው፣ ብዙ ምእመናን የለም። ምእመናኑ እንደ አሜሪካ አይደለም፣ ቅድም ብፁዕ አባታችን እንዳስረዱት ገንዘብ ለመስጠት በጣም የሚቸገር ነው። ቤተ ክርስቲያን የመግዛት አቅም የለውም፣ ገቢውም ጥቂት ነው። ትርፍ ሰዓት መስራት አይፈቀድም ሀገሩ ላይ ራሱ። ምናልባት አሜሪካ ይቻል ይሆናል 16 ሰዓት መስራት፣ አውሮፓ ግን አይቻልም። ያችን ቢያገኙም ደግሞ ወደ ቤተሰቦቻቸው መወርወር ነው የሚፈልጉትና ገንዘብ የማግኘቱ እድል በጣም አይቻልም ማለት ባይቻልም አድካሚ ነው። ግን እንደተባለው ቅስቀሳ ከተደረገ እንደው ለነሱ ስለሆነ ዋጋው የጠቀሜታው ለነሱ ስለሆነ እንደው 10 ዩሮም 20 ዩሮም የሚሰጡ ምእመናን አይጠፉም ብዬ ስለማስብ ጥሩ ቅስቀሳ ቢደረግ በየአጥቢያው በየቦታው ሁሉ ከፍተኛ የሆነ የማስተዋወቅ ስራ ቢሰራ የሚሳተፉ ሰዎች ይኖራሉ ብዬ አስባለሁ። በገንዘብ የሚገኘው ወይንም ገንዘብ ለማግኘት የሚደረገው ጥረት እንዳለ ሆኖ ጫናው ግን ከፍተኛ ነው። ራሱ አውሮፓ ራሱ ምድሩ በጣም ከባድ ነው። መንፈሳዊነትን በዛ ምድር ላይ ለማስፋት ትልቅ ትግል ይፈልጋል። ምክንያቱም የተቆየበት ልማድና አሁን ማህበረሰቡ ያለበት ሁኔታ ራሱ እጅግ የሚጋፋ ነው። መንፈሳዊነትን የሚያደክም ነው የሚያደቅ ነው እና በማቴሪያል ብቻ ህንፃ መገንባቱ ሳይሆን የታሰበውን ገዳም ራሱ በሙሉ መንፈሳዊ ኃይሉ በሙሉ የማስተማር አቅሙ እውን ለማድረግ ራሱ ብዙ ስራዎች፣ ብዙ መንፈሳዊነት፣ ጸሎት፣ የአባቶች ድጋፍ ይፈልጋል እና እንደው የበለጠ ትኩረት እንዲሰጥበት ለማለት ነው። በሀገር ውስጥም ከውጭም አሁን ያለንበትን ዘመን ምናልባት ለየት የሚያደርገው እንደ ራሴ እይታ ብዙ እህቶች፣ ብዙ ወንድሞች በጣም ቀናተኛ እንደሆኑ ይሰማኛል። ለቤተክርስቲያን የሚቆጩ ወደኋላ እንደቀረች በሀገር ውስጥም ከሀገር ውጭም ቤተክርስቲያን እንደተቀደመች ብዙ አቅም እያላት ብዙ ሪሶርስ እያላት ባለመጠቀሟ ወደኋላ እንደቀረችና የተናቀች እንደሆነች
ተጽዕኖ መፍጠር የምትችል መሆኗ ቀርቶ በሀገሯ ላይ እንኳን ባለችበት ምድር ላይ ራሱ እንኳን ሙሉ አይን እያጣች የመጣች መሆኑ የሚያስቆጫቸው በየራሳቸው መንገድ ጥረት እያደረጉ ያሉ ወንድሞች አሉ። ምናልባት እንግዲህ እግዚአብሔር በፈቀደው ወቅት ይገለጽ እንደሆነ ነው እንጂ ብዙ የተዘረጉ ውስጥ ለውስጥ የሚሄዱ ፕሮጀክቶች አሉ። እርግጠኛ ነኝ ለፍሬ ይበቃል ብዬ አስባለሁ። እና እንደዚህ የሚቆጩ እህቶችና ወንድሞች በሀገር ውስጥም በውጭም ያሉ ስለሆኑ ይህንን ገዳም ለመመስረት ከፍተኛ የሆነ እንቅስቃሴ ቢደረግ ያግዛሉ ብዬ አስባለሁ። ምናልባትም በዚህ በኩል ከኛም የሚጠበቀውን ነገር እንወጣለን በምንችለው አቅም። ሌላው በትምህርቱ በኩል ብፁዕ አባታችን አቡነ ፊሊጶስ የዩኒቨርሲቲው የበላይ ኃላፊ ፕሬዝዳንት እንደገለጹት ምናልባትም ጥሩ ወቅት ይመስለኛል፣ አሁን ያለንበት ወቅት ማለት ነው። ካሪኩለሙም በጥሩ መልክ እንደገና ተመልሶ እየታየ ነው ያለው። ክፍተቱን ለመሸፈን ከውጭ ካሉ የቤተክርስቲያን ልጆች ጋር ከከፈቷቸው የትምህርት ማዕከላት ጋር ተጣምሮ የመስራቱ ሁኔታ እየተዘረጋ ያለበት ነው። ያንን ወስዶ እናንተ ከምትከፍቱት ጋር ማጣመድ በቀላሉ የሚቻል ነው የሚሆነው እና በተቋሙ በኩል የሚደረገውን ድጋፍ በምንችለው አቅም ትምህርት ቤቱን ለማጠናከር ምናልባትም መምህራንን፣ ባለሙያዎችን አውሮፓም የሚኖሩ ሀገር ውስጥም ከሀገር ውጭም ያሉ የቤተክርስቲያን ልጆች አሉ። በትምህርቱ ዘርፍ በሁሉም የትምህርት ሙያ ላይ እውቀት ያላቸው ሊያስተምሩ የሚችሉ ዘመናዊውን የማስተማር ስልት ጭምር የሚያውቁ ያንን በቀላሉ ማሳካት ይቻላል ብዬ አስባለሁ። ስለዚህም እኔ በእውነት በመስማቴ በጣም ደስተኛ ነኝ። በምችለው በኩል በቤልጅየም በኩል እዛ ባሉ አብያተ ክርስቲያናት ድጋፍ እንዲያደርጉ ለአባቶች፣ ለካህናት፣ ለወንድሞች፣ ለዲያቆናት፣ ለምእመናን ሁሉ ለማስተባበር እና በምችለው ለማገዝ እሞክራለሁ። እግዚአብሔር ደግሞ ፍሬውን አይተን ተመርቆ ደግሞ እዛ ላይ ደርሰን ለማየት እንዲያበቃን ፈቃዱ ይሁንልን እላለሁ። ከልብ አመሰግናለሁ። እንደው ይህን መስማቱ በራሱ ትልቅ እፎይታ ይሰጣል። ቅድም ብፁዕ አቡነ ናትናኤል ስላሉ ችግሩን ማንሳቱ ጨለማውን መተረኩ አይጠቅምና ዝም ብለን ወደ ሻማው ብንሄድ የተሻለ ነው። ምናልባት ዶክተር መርሻ ካቀረበው ላይ በእኛ አስተምሮ ላይሆን ይችላል፣ ግን በውጭዎቹ አንድ ሳቢ ነገር ቢጨመርበት ብዬ ያሰብኩኝ የካውንስሊንግ ሴንተርም ሊሆን እንደሚችል አመላካች ከዓላማዎቹ አንዱ ሆኖ ቢቀመጥ ለእኛ ቀላል ሊመስለን ይችላል፣ ለእነሱ ለውጭዎቹ ግን ትልቅ ሳቢ ነገር ነው። በተለይ ደግሞ ዝርዝር ዓላማው ላይ ሲገባ በዚህ በስደት ውስጥ የሚኖሩ ሰዎች አሳይለም ቶሎ ያላገኙ ሰዎች እንዲህ ዲፕሬሽን በሚገቡበት ሰዓት ላይ ያንን ሊያካትት የሚችልበት መንገድ ቢኖር ወደፊት እየሰፋ ሲሄድ እንደ ኢትዮጵያውያን ሪፉጂ ሴንተር ሁሉ ሊሆን የሚችልበት መንገድ የሚኖር ይመስለኛል። ብዙዎቹ እንደምታውቁት አውሮፓ ይኖራችሁ 12-13 ዓመት ድረስ ወረቀት ሳያገኙ በመኖርና ባለመኖር መካከል ሆነው ያሉ በጣም በርካቶች እንደሆኑ ስለምረዳ ነው። እንግዲህ እንዳለመታደል ሆኖ እኛ ቤተክርስቲያን ላይ ብዙ ጊዜ እጃችንን የምንዘረጋው እንደዚህ አደጋ ለደረሰባቸውና ምዕመኑ በጣም አለርት የሚሆን አደጋ ደረሰ ሲባል እና እንዲሁ ለእንደዚ አይነት ነገር እንጂ ትምህርት ለመገንባት ያለን አስተሳሰብ ደካማ ነው። ግን እንደዛ ብለን መተኛት እንደሌለብን አምናለሁ። ቅድም አባቶቼ እንዳሉት የመጀመሪያው ግን የባለቤትነት ጥያቄ ለወደፊቱ ዛሬ ያላችሁትን ብቻ ሳይሆን ነገ ከነገ ወዲያ ቢነሳ እንኳን የባለቤትነት ጥያቄ ሊቀ ጳጳሱ ፈርሞ ያቋቋሙትም ቢሆን የሲኖዶሱ ይሁንታ ነገ ከነገ ወዲያ ለሚነሱ ጥያቄዎች ሁሉ ይህን ያክል ገንዘብ እኮ ረድተዋል፣ ሲኖዶሱ እኮ እጁ አለበት ብሎ የመከራከሪያ ሀሳብ ለማምጣት የሚቻል ይመስለኛል። አባቶቼ ትረዱታላችሁ። ለንደን አካባቢ ላይ የብሩ መጠን አላስታውስም፣ ግን ቅድስት ማርያም አካባቢ ላይ በነበረ ክርክር ሲኖዶሱ ፈቅዶ የሆነ ገንዘብ ሄዶ እንደተረዳ አውቃለሁኝ። እና እኔ አሁን ላይ ይሄ ብሬኖሽ የምናደርግበት ጊዜ ሆኖ ግን ጥቅምት ላይ ስለሆነ ቅዱስ ሲኖዶስ በጀት የሚይዝ እዛ ላይ በደንብ አድርጎ እንግዲህ ተጽዕኖ ፈጣሪ አባቶችም እዚህም ስላሉ ይነስም ይብዛም ሲኖዶሱ እጁን መክተት አለበት ብዬ አስባለሁ። ሁለተኛው በጣም ልምድ ያላቸው እዚህ መምህራን አባቶች ወንድሞቼም አሉ።
በተለይ ብፁዕ አቡነ ናትናኤል እዚህ በሊቀ ጵጵስና ኢትዮጵያ ከመጡ ጊዜ ጀምሮ ብቻ ሳይሆን ቀደም ሲል ካላቸው የምእመናን ተቀባይነት አንጻር እንደዚህ ሰፋፊ ፕሮጀክቶችን ራን የማድረግ አሁን ወለጋ አካባቢ ለተፈጥሮ ለነበረው ችግር ተከስቶ ለነበረው ችግር በዚህ በሚሊኒየም አዳራሽ በእምናምን የነበረው ሙቭመንት ከባድ እንደነበር አስተውሳለሁ። ያ ኤክስፒሪየንስ አላችሁ። አንደኛ ገንዘብ ይገኛል፣ ሁለተኛ ነገር ሰው አውሮፓ ላይ ገዳም ልንመሰርት ነው የሚል አስተሳሰብ ሰው ጋር ማስረጹ ራሱ ትልቅ ነገር ነው። ያ ነው ሁለተኛው። ስለዚህ እንደው ሀገር አቀፍ በሆነ ደረጃ በአዲስ አበባ ከተማ ጠንከር ያለ ኮሚቴ አዋቅሮ የዚህ ልምድ ያላቸውን ወንድሞች አዋቅሮ ሰፋ ባለ እንደ ሚሊኒየም አዳራሽ ባለ ደረጃ ላይ ጥናታዊ ጽሁፎች ቅድም የቀረበውም እንደው ሰፋ ብሎ መዝሙራት በዛው ላይም አገልግሎት መስጠት ነው። ኢትዮጵያ ቤተክርስቲያን አለች እኮ ይሄው ብሎ እንደ ሌላው አገልግሎትም ሰፋ አድርጎ መስጠትም ስለሆነ ይሄ በእንደዚህ አይነት መልኩ ቢታሰብ። ሌላው ከነ ብፁዕ አቡነ ቴዎፍሎስ የሚወሰደው ሀሳብ ትልቁ ነገር አሁን ዓለም ጠባለች። ጀርመን ላይ የምንሰራው ስራ በቴክኖሎጂው መላውን ዓለም ሊያዳርስ ይችላል፣ እዚህ ያለነውንም ጨምሮ። ስለዚህ ጀርመን ብቻ ሳይሆን አሜሪካ የትም የትም ብለን የማግኘት ገንዘብ ዕድላችን ሰፊ ነው ብዬ አስባለሁ። ቅድም ዶክተር መዝገቡ ያለው ነው፣ እኔም ኤክስፒሪየንሱ ስላለኝ አውሮፓ የሚኖር ምእመን ያው አባቶች እዚያ ያላችሁ ታውቁታላችሁ፣ ከእጅ ወዳፍ የሚኖር ኑሮ ነው ያለው እና እኔ እንደው በአንድ ኤክስፒሪየንስ ለእኛ የሚከፍሉን ደሞዝ ካቶሊኮች ነበሩ አባታችን ያውቃሉ። እና እንደው እንደምንም ብለን ለስልክ 70 ዩሮ ለአንድ ካህን ይሰጥ ቢባል ከተማው ላይ የተፈጠረው ቀውስ አስታውሳለሁ። እኔ 70 ዩሮ ለስልክ በወር መስጠት ከብዷቸው ማለት ነው። እና አንዳንዴ ሜንታሊቲው ካህን ድሃ መሆን አለበት የሚል ሜንታሊቲ እዛ አካባቢ ያለው ነው። ሁለተኛ ሞስትሊ እዛ አውሮፓ ያለው ሰው ፕሮፌሽናል አይደለም። የፕሮፌሽናልነት ማነስ ይታያል እዛ አካባቢ ላይ እንደው እንደ ቪየና እንደ ስዊዘርላንድ ምናምን አካባቢ ካልሆነ በስተቀር። ሌላው ኑሮውን ለማሻሻል የሚሄድ ስደተኛ ስለሆነ እኔ ብዙ ኤክስፔክት አይደረግም ብዬ ነው የማስበው። ግን እንዲያ ሲባል መተኛት እንደሌለብን እያወቅኩ ማለት ነው። እንግዲህ እንደ ሁሉን ነገር አዲስ አበባ ሀገረ ስብከት ነው ተሸካሚው። አሁን ደግሞ ወቅቱ ከባድ ነው እንደምታውቁት። ቢሆንም ግን የአዲስ አበባ አድባራትና ገዳማትን ሰብስቦም አንድ እድል ቅድም ብፁዕ አቡነ ናትናኤል ባሉት መልኩ አንድ እድል ቢኖር ብዙ ያልተጠቀምንባቸው ደግሞ እኛ እንደ አስ ኢንስቲትዩሽን የማህበረ ቅዱሳን አባላትንና የሰንበት ትምህርት ቤት አባላትን እኔ እስከሚገባኝ ለእንዲህ አይነት ፕሮጀክት አስተዋጽኦ መደረግ አለበት ተብሎ ሰፊ በማህበረ ቅዱሳን ደረጃ ላይ ያሰባስበን የሰራ ነው ያለ አይመስለኝም። በማህበሩ ደረጃ ሊኖር ይችላል፣ ግን እንደው እንደዚህ እንደ ጠቅላይ ቤተ ክህነት ደረጃ የሰራ ነው አይመስለኝም። ሰንበት ትምህርት ቤት አሁን አዲስ አበባ ላይ ወደ 220-230 አካባቢ ቤተክርስቲያናት አሉ ይባላል። እንደው በአማካይ በዚህ እንኳን 1000-2000 እንኳን ቢገኝ እነዚህን እንኳን ሰባስበን ብናናገርና ከነዚህ የምናገኘው ቀላል ነገር የሚደፍን አይደለም የሚሆነው። በነፍስ አባቶች ትልልቆቹን አባቶች ማን ባለጸጋዎችን መድረስ የሚቻልበት አለ። ሚዲያውን በተመለከተ ቅድም አባቶቻችን እንዳሉት በተለይ ብፁዕ አቡነ ቴዎፍሎስ እንዳሉት ማህበረ ቅዱሳንም እኛም ሌሎቹ ሚዲያዎች እንግዲህ ከነገ ጀምሮ እንዳንድ ፕሮጀክት አድርገን የምንሰራው ስለሆነ ኮሚቴውም የራሱን የሆነ ማብራሪያ እየሰጠ ቢሄድ መልካም ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደ ተቋም በአውሮፓ ደረጃ አለመኖሩ ያሳዝነናል። ብፁዕ አቡነ ቴዎፍሎስ እንዳሉት በግለሰብና በማህበራት ደረጃ ላይ የሚቋቋሙና የሚመሰረቱ አብያተ ክርስቲያናት ችግር ብፁዕ አቡነ ዲዮናስዮስ ሄደው አይተውታል። ለንደን ያለውን ችግር ታውቃላችሁ። እስካሁንም ሙሉ በሙሉ ያልተፈታ ችግር ይመስለኛል። ያለው ችግር ይሄ ነው። ያ ብቻ አይደለም፣ ሌሎቹ ብራንቾቹም አሁን በተለያየ ዘውግ ስም እየተመሰረቱ ያው ችግር እየፈጠሩ ነው ያለው። ይሄንን ደግሞ ሊፈታ የሚችለው እንዲህ አይነት ገዳም ሲኖር ነው። መጨረሻ እኔ ማዝናለሁ። በአንድ ወቅት ማህበረ ቅዱሳን ባዘጋጀው ጉባኤ ላይ አውሮፓ ዶክተር ሄኖክ ነበሩ። የመሄድ እድል ነበረኝ። የግብፃውያን ገዳም ይመስለኛል። ምግባችንን ራሳቸው ችለው፣ ማረፊያችንን ራሳቸው ችለው፣ የእኛ ምግብ ደግሞ እንደምታውቁት 10 ኪሎ ሜትር ድረስ ሽታው መዓዛው ነው መሰለኝ ይባላል፣ መዓዛው ይጠራል። ያንን ሁሉ ታግሰው በጣም አድርገው መስተንግዶ ያደርጉ ነበሩ። ይሄ ያስቀናል። እነሱን ኢንክሉድ የምታደርጉበት ፕሮጀክት ሶሪያዎቹንም አርመኖቹንም በእናንተ ደረጃ እንደሚኖር ተስፋ አደርጋለሁ። ቤተክርስቲያን ብቻ እንዳይመስላቸው አውሮፓ ላይ እነሱ ኢቭን ወንበር መቀመጫ ከግብጽ ነው የሚወስዱት።
እኔ ያየሁት መንበራቸው ሁሉ ነገሩ ከግብጽ ተጭኖ መጥቶ አውሮፕላን ሁሉ ነፃ ነው የሚሰጣቸው። እንደኛ ሀገር አይደለም የነፃ ትራንስፖርቴሽን ነው የሚሰጣቸው። ለዛውም ሌላ ምን ተከታይ ሆኖ እንደ ሀገር ነው የሚንቀሳቀሱት። እኛ ሀገር ግን እንደ ሀገር መንቀሳቀስ የምንችልበት ነገር ስላልገጠመን ነው። እኔ በበኩሌ በጣም በጣም ደስ ብሎኛል። እውን ሆኖ እንደ ካሊፎርኒያው እንደ ኢናጉሬት ሆኖ እኛም ከዚህ ሄደን ሱባኤ የምንገባባቸው ገዳማት እንዲሆኑ ምኞቴ ነው። በጣም በጣም ደስ ብሎኛል። እግዚአብሔር ይስጥልኝ። እሺ፣ ብፁዓን አበው ሊቃነ ጳጳሳት፣ አበው ካህናት፣ በዚህ ያላችሁ ሁላችሁም ሀሳቦቹ በደንብ ስለተሰጡ ነበር እኔም ዝም ያልኩት። ምናልባት ሶስት ነገሮቹ ላይ ብቻ ተጨማሪ ማድረግ ፈልጋለሁ። የመጀመሪያው በቅዱስ ሲኖዶስ ደረጃ ያለው ነው። ተደጋግሞ ተብሏል። ከብፁዕ አባታችን ከአቡነ ቴዎፍሎስ ጀምሮ መረጃዎቹ ከኒውዮርክ ስላሴ ጀምሮ የደቡብ አፍሪካው የተሰጠው ትክክል ነው። ለንደን ጽራጽ የሆነም ተሰጥቷቸዋል። የጃማይካዎቹም ተሰጥቷቸዋል። ተገቢም ነው። የኔ እምነት ሲኖዶሱ የሆነ ጀርመን ያለ ገዳም መርዳት መደገፍ ሳይሆን እንዲሆን የምፈልገው እንደ ሪቮልቪንግ ፈንድ አድርጎ የኢትዮጵያ ቤተክርስቲያናት የኢትዮጵያ እየሆኑ እንዲቀጥሉ ስትራቴጂ እስካሁን ያለንን የመከፋፈል ቅድም አሁንም የምናነሳውን ችግር እየፈታ የሚሄድበትን አጋጣሚ በዚሁ ገዳም እና በሚቀጥሉት ቢጀምረው መልካም ነው። እንደተባለው በግለሰቦች ፈቃድ አቅም ምናምን እያለ ከሚሄድ ስርዓት ያለ ሆኖ ቅድም ብፁዕ አባታችን አቡነ ቴዎፍሎስ የኒውዮርክ ስላሴን የነገሩን ጥሩ ነው። በየትኛውም ጊዜ አልተነዋወጸም ከኢትዮጵያ ቤተክርስቲያን ምልክትነትና እስከሚገባኝ ድረስ አሁን የግብጾቹ ቅድም የሶሪያዎቹ ዶክተር መርሻም ጥናቱ የነሱ ተጨማሪ ለሲኖዶስ ቢቀርብ ጥሩ ነው ብዬ አስባለሁ። እዛው ያለው ምእመን ብቻ አይመስለኝም እነዛን ነገሮች ኦውንም ያደርጋቸው። ስለዚህ ለሲኖዶሱ ጥሩ ፕሬዘንቴሽን ያስፈልጋል። ሲያደርግ ጠንካራ የሆኑበት ምክንያት፣ የማይከፋፈሉበት ምክንያት፣ እርግጥ መሰረታዊ ችግር የኛ የትምህርት ችግር ነው። ከሊቀ ጳጳስ ውጭ የሚያኖር የትምህርት ችግር ነው እንጂ ኪዳንና ቅዳሴ የቻለ ካህን እየፈለገ የሚፈተፍታት ቤተክርስቲያን በ21ኛው ክፍለ ዘመን ከታሪኳ ጋር የማይመጥን አካሄድ የምትሄድ የኛ ቤተክርስቲያን አሁን እንኳ ችግሯን እየፈታች መሄድ ካልቻለች በጣም አሳፋሪና በጣም ከባድ ነው የሚሆን ብዬ አስባለሁ። ስለዚህ ፕሬዘንቴሽኑ እነሱም እንዳላቸው ብቻ ሳይሆን መግለጽ ያለበት ዳታዎችን አምጥቶ ሲኖዶሶቹ በእነዛ ገዳማት ላይ ያላቸውን ድርሻ፣ ወሳኝነት፣ ባለቤትነት፣ ምንነት በሚያሳይ መንገድ ሲኖዶሱን ራሱ ምክንያቱም ያው ሲኖዶሱን ቢሆን ከዚሁ ከኛው ማህበረሰብ የወጡ አባቶች ናቸው። ልምዱ እስከሌለ ድረስ ልንተቻቸው አንችልም። ግን ደግሞ የሌሎቹን ልምድ አምጥቶ አሳይቶ በሌሎቹ ያለው በእኛም እየተደረገ እንዲሄድ እና እንደ ሪቮልቪንግ እንዲሆን የምፈልገው በሆነ አመት ውስጥ የሆነ ያህል ፐርሰንቱን ይሄ ገዳም መልሶ ለሲኖዶሱ የጠቅላይ ቤተ ክህነቱ ፋይናንስ ፕላን ሲያደርግ ሪሲቨብል ብሎ የሚይዘው በየአመቱ ይህን ያህል ፐርሰንት ከጀርመን ሪሲቭ አደርጋለሁ እያለ ምእመናኑ ስርዓት ባለው መንገድ እያወጡ እንደዚያ ቢሄድ አጠቃላይ ሌሎች ገዳማትን በቀላሉ ለማቋቋም ጥሩ ሊሆን ይችላል ብዬ አስባለሁ። አንደኛውና ወሳኙ ነገር ይህን ስርዓት የያዘ የገንዘብ ካልሆነ እንትን አይልም። ሁለተኛው አሁን እዚህ ለሞራልም ለምንም እዚህ ሀገር መሰብሰብ አለበት ተብሏል። የትም ሀገር ቢሰበሰብ እኔም ደስታውን አልችለውም። ግን ደግሞ እውነተኛውን የሰውን ስነ ልቡና ትቶ መሄድ በጣም አስቸጋሪ ነው የሚሆነው። ቅድም ዶክተር መርሻ እንዳልከው ሳቀብኝ እንዳልከው ሰው ብዙ ሰው እንደዚህ አይነት ስሜት አለው። ደግሞ ይጽፋል፣ ዳሜጅ ያደርጋል። ዝም ብሎ በሶሻል ሚዲያ ያው እዚህ እንትን ገዳም እዚህ እየተራበ እንደዚህ ደግሞ እውነትም ስለሆነ ማለት ነው። ስለዚህ ኮሚኒኬሽኑ በገዳሙ ዘው በሀገረ ስብከቱ አሁን ጥሩ ጅማሮ ስላለው ሀገረ ስብከቱ የሚዲያ እንትን እሱም በደንብ አውትሪቹን አስፍቶ ቅድም በተባሉት በእኛ ሚዲያዎች ለምንድን ነው ያስፈለገው? ለምንድን ነው እኛ የሌለን? ምንድን ነው ባህሉ? ጥያቄዎቹ መነሳት አለባቸው። እዚህ ያሉትን ሳናደራጅ እዚያ ማድረግ ተገቢ ነው ወይ? ሰዎች ሊያነሷቸው የሚችሉ ጥያቄዎች በሙሉ ተዘርዝረው አድሬስ መደረግ አለባቸው ቀድመው። እንዲህ ያለ ጠንካራ ኮሚኒኬሽን ከሌለ አንድ የምታውቀው ነው የዚህ ሀገር የእኛ ሀገር የሶሻል ሚዲያ ያልተገራ ፈረስ ብዙ ነገር ያበላሻል። ተመጻዳቂ ነው የእኛ ምእመን፣ በጣም ተቺ ነው፣ የታወቀ ነገር
ብዙ ጉዳት ያለብንን ሆነቱ የኛ ለትችት ጥንካሬ ያለን ጥንካሬ ለምንም የለንም እና ዳሜጅ ያደርጋል ደግሞ ያ ትንንሹ ሰው ይዞት ነው የሚያራገው እና ያን ስርዓት በሚያስይዝ መንገድ እና ይሄን ሁሉ ሲኖዶስ ማድረግ የሚገባው የተገቢዎቹ ሰዎች እንትን በጣም አስፈላጊ ነው ብዬ አስባለሁ። ሶስተኛው ይሄኛው እንደ መጀመሪያ ይሁን እንጂ ያው ፕራክቲካሊ ገንዘቡ ሰብስቦ ሁን ለማድረግ ቅድም ያለ ሰባ ሀገረ ስብከትም ተብሏል የነ ብፁዕ አቡነ ቴዎፍሎስ ሀገረ ስብከትም የአካል ጉብኝት የርሶ ቢኖረው የተሻለ ይሆናል ብዬ አስባለሁ። በየአጥቢያው እየተገኙ እየቀደሱ እያስቀደሱ እየባረኩ ቢባል ሰው የዚያችን ቀን ቢሰጥ የተሻለ እዚያ አካባቢ ሊገኝ ይችላል። ያው የተባለው የአውሮፓ ችግር ቅድም በደንብ በኗሪዎቹ ስለተገለጸ ስለሚታወቀም ግን ደግሞ የልምድም ችግር ስለሆነ መቼም ለዚህ ገዳም ሲባል የማህበረሰቡን አስተሳሰብ በአንድ ወር በሁለት ወር መለወጥ አይቻልም እንጂ ሚያንስ አይደለም። እስከሚገባይ ድረስ እነዛውም ቤተክርስቲያናት ቢሆኑ የሚረዱት በበነፊት በሚኖሩ ብዙ ሰዎች ነው እነቱን ለመናገር እና የቪዚት አድርጎ እዚህም ከገዳማቱ ከመመኑም ከተገኘ ጥሩ ነው። ግን ደግሞ ያንን የዚያን ምእመን ጥያቄ የሚመልስ ያስፈልጋል እንጂ ያው ምእመን እኮ ነው አገር ውስጥ በጣም ብዙ ገንዘብ የሚልከው ያው ምእመን ነው ገንዘብ አለ ግን አስተሳሰቡ ደግሞ የተዛባ ነው። አንዳንድ ለችግሩ ምክንያት የሚሆኑ ኮዞች ሊኖሩ ይችላሉ ግን እነዚያን የሚያርም ኮሙኒኬሽን ያስፈልጋል ብዬ ነው ማለት ነው። ያስከውነ ድረስ አያንስም የአውሮፓን ቢሆን የሚያንስ አይደለም የሚያንሰው በአስተሳሰቡ ምክንያት የተከፋፈለ ነው አምሮ በጣም የተከፋፈለ ነው በብዙ መንገድ የተጎዳ ነው ያ ነው እንዲያንስ ያደረገው እንጂ 10 ሺ ምእመናን 200 ብር ቢያወጡ በአመት ውስጥ 2 ሚሊዮን ብር ማለት ነው። ሌላ ምንም እንትን የለውም ሬጂስተርድ የሆነ ሲስተማቲክ የሆነ እንደዛ አይነት ነገር ቢኖርና እንደዛ አይነት ገንዘቦች በሎተሪ ሊሆኑ ይችላሉ ኦንላይን በሆነ ሲስተም ማለት ነው። ሰው ቀለል ብሎት ትልቅ ነገር ያደረገ ሳይመስለው ግን ብዙ ሰው እንዲሸፍን አድርጎ መሰብሰብ የሚችልበት መንገድ እስከተዘጋጀ ድረስ እዛም ያለው ምንጭ ቀላል ላይሆን ይችላል ግን የሰውን የቅሬታዎቹ ምክንያት እየፈቱ የሚሄዱ ኮሙኒኬሽኖች በጣም አስፈልጊ ናቸው። ያ ነው እየመለሰው የሚሄድ እና ብዙ ሰዎችን ማሳተፍ በጣም አስፈልጊ ነው ያስፈልጋል እዛ ቦታ ያስፈልጋል ለዚህ ነው የሚሉ አገር ውስጥ ያሉ ሰዎች ከብፁዓን አበው ጀምሮ ከገዳማውያን ጀምሮ ሻሌ ከደብረ ሊባኖስ አባቶች ሊናገሩ ይችላሉ። ልክ ነው በዚያ ያሉ ምእመናን ያለ ያስፈልጋል እንዴ ነው የሚሉ እና ከተለያየ ቦታ ጂኦግራፊካሊ ይሄ እና ዶክተር መስሻ ግልጽ ይመስለኛል እንዴ ያሲል ሰው ከየሚያምነው ሰው አንድ ነገር ሲሰማ በኋላ ካውንተር ፕሮፖጋንዳ እንኳን ቢኖር ያን እየተቋቋመ ይሄ ማያስፈልገናል ያደረገ ለማድረግ ይችል ይሆናል በያስባለሁ ጀርስትልኝ እንደ በሰራ ለመተርጎም እንሞክራለን። እንግዲህ አሁን በዋናነት ዛሬ አንዱን እንግዲህ አጠናቀቅን ማለት ነው። ከእናንተ ሐሳብ መስማት ነበር ብዙ ትምርቶችን አግኝተናል ብዙ ምክሮችን ተቀብለናል ያንን እንግዲህ በስራ ላይ እንተረጉማለን እንደ እግዚአብሔር ፈቃድ ያክማችንን እናደርጋለን። አሁን እንግዲህ መጨረሻ ላይ ይሄንን ስራ በተለይ እንግዲህ በሰፊው አብይ ኮሚቴ አለ ብለናል በአብይ ኮሚቴው ስር የተለያዩ ንዑሳን ክፍሎች አሉ በዚያው በጀርመን ደረጃ ነገር ግን ከአብይ ኮሚቴው ጋር አብሮ ተቀናጅቶ የሚሰራ ደግሞ በአሜሪካም በአውስትራሊያም በካናዳም ተቋቁሟል። ደግሞ በዚህ ማቋቋም ስላለብን እንግዲህ ከአምስት እስከ ሰባት ሰዎች ናቸው ከአምስት እስከ ሰባት ሰዎች የሚሆኑ ማቋቋም ፈልጋለንና አንድ በእውነት በፈቃደኝነት አገኝተናል። ዶክተር ንጉሱ ራሳቸውን መርጠዋል። በተለይ እኔም እንደው ያው ተጠቁማቸው ነበር ቀድሞ ስለተናገሩ ነው እንጂ በጣም እናመሰግናለን እና እስቲ እንደው እንደዚሁ በፈቃደኝነት ይሄን በጎ ስራ ከሀገረ ስብከቱ ስር ከተቋቋመው አብይ ኮሚቴ ጋር ሆኜ ለመደገፍ እፈልጋለሁ ሚል ቅድሚያ ብንሰጥና ከዚያ ደግሞ ወደ ጥቆማው እንሄድ ከብፁዓን አባቶች መጀመሪያ ባስቀድም ደስ ይለኛል። ብፁዕ አባታችን ብለዋል እንግዲህ ብፁዕ አባታችን አቡነ ፊልጶስ እሳቸው እንግዲህ ቀደም ጠይቀናቸዋል እንግዲህ ከይሁን የጉባኤው ድምጽ ከሆነ ብለዋል እና አላችሁም ተቀበሉ ይመስለኛል እንግዲህ እሳቸው እሺ
እግዚአብሔር ይስጥልኝ። ሌሎቻችሁም እንግዲህ እንደዚሁ ደግሞ እስቲ እኔ በሉ ምንም ለበጎ ነገር እኔ ማለት መልካም ነው። ምንሰነተ ወይ ድኔ ማለት እንኳን ይተበቅባቸው። እሺ ፈቃደኛ ሆኑትን አመስግነው ወስደው ለዚህ መጥናል ይኑባቸው ደግሞ ሰው ይጠይቁ ከሌ በዚህ ወስደው። እሺ በጣም ጥሩ። እኔው በመርጥ መብት ላለ መጋፋት ነው። እሺ እንደነቆ ተጻውና ፊሊፖስ በጻውና ናትናኤል ዶክተር ንጉሱ ለገሰ መምህር ዘውዴ መምህር ታደሰ ወርቁና ጋዜጠኛ መስከረም መርጠናል። እስካሁን አንድ ዶክተር ሄኖክ ሊቃነ ጳጳሳት በዚህ ቦታ የተገኛችሁ ልጆቻችን፣ ወንድሞቻችን፣ እህቶቻችን በጣም በእጅጉ አመሰግናለሁ። የነበረን የውይይት ጊዜ ለኛ ብዙ የተማርንበት ብዙ ያወቅንበት ወደፊትም ደግሞ ላሰብነው ስራ ብዙ እንደው ምክሮችን የተቀበልንበት ጊዜ ነውና ይሄን ጊዜ ስለሰጣችሁን ምንም እንኳን የቤተክርስቲያን ጉዳይ የሁላችንም ጉዳይ ቢሆንም ግን እንዲሁ ጥሪያችንና ክብራችሁ ስለተገኛችሁ በእጅጉ አሁንም በድጋሚ አመሰግናለሁ። ቡራኪያችሁ ይድረሰን፣ እግዚአብሔር ያክብርልን። እንግዲህ ጸሎት ሳርጉልን ጀርስ በሰላም አስጀምሮ በሰላም ያስፈጸመልን ለእግዚአብሔር አምላካችን ስሙ የተመሰገነ ይሁን። ይህንን የታሰበውን መልካምና በጎ ሐሳብ ከፍጻሜ ያድርስልን፣ ሀገራችንን ሰላም ያድርግልን፣ ህዝባችንን በሰላም በፍቅር በአንድነት በስምምነት ይጠብቅልን፣ የጠመመውን አቅንቶ የጎደለውን ሞልቶ በረድኤት ይጠብቀን። አቡነ ዘበሰማያት ማይሰራ ጥያት እግዚአብሔር ይፍታ። ዛሬ ፍርድን ይህ ንቁ የጸሎትና የንስሐ መርከብ ነው። ማህበራችን ቃለ እግዚአብሔርን በመላው ዓለም እንዲዳረስ እያደረገ ይገኛል። ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ በመላው ዓለም በተለያየ ሁኔታና ቦታ ያሉ ኦርቶዶክሳውያን ለንስሐ ህይወት እንዲበቁ በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ እግዚአብሔር የፈቀደላቸው ሁሉ ሌሎችን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል። የዩቲዩብ ቻናላችንን ሰብስክራይብ በማድረግ ቤተሰብ ይሁኑ። ላይክ እና ሼር በማድረግ መንፈሳዊ ግዴታውን ይወጡ። የሰማይ ቤቶን በሚጣፋው ዓለም ላይ ይስሩ። ንቁ የጸሎትና የንስሐ መርከብ ነው።